የመቀሌ ዩኒቨርሲቲ ያራቱን ካምፓስ ተማሪዎች የምርቃት ፕሮግራም ለመታደም ተማሪዎች በተሰቦቻቸው ይዘው ከታሪካዊ ቦታ ተገኝቷል። ይህ ቦታ ብዙ ሰዎች ይቺን ሀገር ለመታደግና ለመጠበቅ ተሰክስገውባት የነበረው መሽገር ለመንቀል ለትግል የወጡ ጀግኖች የተቀበሩበት ቦታ ሃውልት ሰማታት ነው። ተማሪዎቹ ደስታው ጧቸፍ ነከነካሉ። እዚህም እዚያም ኮላጆቻቸው ጋር ተቃቅፈው ፎቶ የሚነሱ ይስተዋላሉ። እቅፍ አበባዎችና ሌሎች ውድ ውድ ስጦታዎች ኮላጅና ኮዳጆቻቸው ይነጉዳሉ። በደስታ ብዛት ጥርሳቸው መክደን ያቃታቸው ተማሪዎች በስተዋል። ከነዚህ ተመራቂ ተማሪዎች መካከል ደግሞ ፎዚ አንደኛዋ ናት። ፌሽታ በፌሽታ ሆናለች። እንኳን ስቃ አኩርፋም እጅግ በጣም ውብ ናት። በዚያ ላይ ደስቷ ሰውነቷን ፈገግቷ ፊቷን አስቦ ከቤተሰቦቿ ጋር የሰማታቱን አልት እየተጠጉ ፎቶ ይነሳሉ። ትንሽቱን ለማስመረቅ ከአዲስ አበባ ተነስቶ የሰሚኗን ኩኮብ መቀሌን የረገጣት ሀቢብ በእቱ ጓደኛው በትፈዞ ፍቅሯን አርግዞ ወደ አዲስ አበባ ተመልሷል። ፎዚ የሀቢብ እህት ጓደኛ በመሆኗ መቀሌ በቆየችባቸው የአምስት ቀን እድሜ በደንብ ተግባብቶና ስልክ ተለዋውጦ ነው የተመለሰው። ትውውቃቸው እንግዲህ በዚሁ ነው የጀመረው። ሀቢብና ፎዚያ ከተጋቡ ሳምንታቶች ነው ጉደው ወራቶች ተቆጥሯል። ፎዚን ከማግባቱ በፊት ለሁለት ዓመት ያህል ፍቅሩን በውስጡ አምቆ ይዞ ለአንድ ዓመት ያክል ደግሞ የፍቅር ጥያቄ ያቀረበላት በመጨረሻም በጌታ ፍቃድ ተጋቡ። በጣም ይወዳታል። ሲወዳት ይወዳታል የሚለው ቃል ያንሷል። ሲያፈቅራት ያፈቅራታል የሚለው የፍቅር ትልቁ ቃል ሀቢብ ለፎዚያ ያለውን ፍቅር አይገልጾም። ዘመኑን ሙሉ ከርሷ ጋር ሊኖር ምሎ ዘላለም ላይ ያለያት በማንም ላይ ቀይራት ተገዝቶ ለምኗት አስለምኗት ብዙ መስዋዕትነት ከፍሎ ፎዚን የራሱ የግሉ ሊያደርጋችሏል። አግብቷታል። ህይወቷን በህይወቱ አቆራኝቶ የሰውነቱ አምሳል ያካሉ ክፋ ያርጓታል። ፎዚያ የልጅነት ህልሟ ለትዳር ስትደርስ ማግባት የምትፈልገው ወንድ በዲኑ የላቀ በትምህርቱ የረቀቀ ጥላቻን አርክሞ ፍቅርን አጣጥሞ መስጠት የሚችል ሰው እንዲያገባት ነበር ፍላጎቷም። ያካሉ ፍላጭ የችግሩ ተጋፋጭ እንዲያደርጋት መሆን ምኞቷ ነበር። የጸባይ ሸጋ የቁመተ ሉጋ ወንዳውንድነት ተላብሶ በሱና የደመቀ በኢባዳ ለጌታ የወደቀ ሰው እንዲዘውጃት የዚያ ሰው ሚስት መሆን እቅዷ ነበር። ሁሌም ቢሆን አላህ የፈለገውና የወሰነው ተግባር ላይ ይውላል እንጂ ሰው የፈለገው አይገባውም። ሰው ያቀደውም አይኖርም። ለህይወቱ ስኬት የቀየሰው መንገድ አይጓዝበትም። ሁሉም የአላህ ውሳኔና የጌታ መሻት ናቸው። በዚህም ፎዚያ የልጅነት ህልሟን በሚያኮላሽ መልኩ ስትመኘው የነበረ ነገር ሁሉ ሳይሳካለት በተቃራኒው የሆነውም ሀቢብ አገባች። በእርግጥ ሀቢብ የዲን እውቀትም የለውም፣ እንዲኖረውም ጥረት አድርጎ አያውቅም። ሶላት ሊሰግድ ቀርቶ የሶላት ጥሪ ወይም አዛን ሲሰማ ያንገሸግሿል። ፎዚያ ይህንን ሁሉ ተግባር ሳታገባው በፊት ቀድማ አውቃ ነበር። ነገር ግን ፎዚን ለማግባትና ላለማጣት የራሱ ማድረግ ስለነበረበት እንቡጥ ጽጌረዳይቱ ማለፍ ተስኖት የዲን እውቀት የሌለኝ የቤተሰቦች አስተዳደግ ነው እያለው አሻት። አንቺን ማገባ ከሆነ ግን ጸባይ ይስተካከላል፣ ሶላት ጀምራለሁ፣ ቁርአንም እቀራለሁ ብሎ አሳምኗት የዋህ ፎዚም ይህንኑ ብላምና ተቀብለው ባሌ ይስተካከላል፣ ቃሌ ገባልኝን ይፈጽማል እያለች በባዶ የህልም ሩጫ ትሮጣለች። ከተጋቡ ከጥቂት ሳምንታት ቆይታ በኋላ ነበር እያመሸ መግባት ማዘውተር የጀመረው። ከእሷ ጋር ላለማደር አልጋ እየለየ መተኛት ከጀመረም ሰነባበተ። የሚገባትን ክብርና እንክብካቤ ነፍጓት ሳያገባት በፊት ለፎዚ የነበረው ፍቅር በሚገርም ፍጥነት አሽቆልቁሎ በገባ በወጣ ቁጥር በአፉ እየለከፋት አይኑና ፊቱ እየገለመጣት ኑሮን ከሀቢብ ጋር እየኖረች ነው። የሚገርመው ግን ትወዷለች፣ በጣም አፍቅረዋለች። ባሏን ሀቢብም በልቧ ውስጥ እንደ ንጉሥ አንገሳ የፍቅር ካባን አልብሳ እየተንከባከበች ይዟለች። ከለታት ባንዱ ቀን ፎዚ መኝታ ቤቷ ውስጥ አልጓ ላይ እጥፍጥፍ ብላ ተኝታ የተንተራሰችው ትራስ በእንቧ አርሶ ታጥቦ እንደተጠመዘዘ ጨርቅ ረጥቧል። የፎዚ እኔ ነኝ የርካሿ እያለች በመነፍረቅ አይኖቿም ቀይ ስር ያገመጠቻቸው እስኪመስል ድረስ ታነባለች፣ ታለቅሳለች። ርካሽ የሚለው የሀቢብ ስድብ በውስጧ እየተመላለሰ እንደ ገደል ማሚቱ ያስተጋባባታል። ርካሽ እኮ ነው የርካሽ። የሀቢብ ስድብ በየቀኑ ቢብስም ፎዚ ግን ቁብ ሳሰጠው እሱን ከማፍቀር አላስቆማትም ነበር።
እየሰደባት ወዷለች። ከምንም በላይ የማትረሳው ነገር ቢኖር አንድ ቀን ከሥራ መመለሻዋ ሰዓት ደርሶ ወደ ቤት ይሄደች ስልኳ ከቦርሳው ውስጥ ሆኖ ይጠራ ነበር። ፎዚ አልሰማችም። በመተደብበት መንገድ ዳር የነበረው ጫጫታናው ካታ የስልኩን ድምጽ ሊያወጣው ስላልቻለ ፎዚ ስልኩን አንስታ ጥሪውን ሳታስተናግድ ቀረች። ቤቷ እንደደረሰች አገራማን ቤት ሰላም ብላ የቤቷን የበር ቁልፍ ከቦርሳው አውጥታ ስትሞክር እንዳጋጣሚ ሆኖ በሩ ክፍት ነበር። حبيب ቀድሞ እንደገባ ስለተረዳች አሳዋን ሁሉ በሩ ላይ ጥላ ባሏን በአዲስ መንፈስ ለማግኘት በሙሉ ፈገግታና በሚያስቀና ደስታ እየተፈነከነከች የበሩን እጅ ተይዛ ከፈት ስትታረገው ያላሰበችው ነገር ነበር የገጠማት። ጣቶቹም ከብረት የተነከሩ የሚመስሉ ሸካራ መዳፍ የፎዚ ፊት ላይ አረፈ። ጮዋ አይኗ እስኪሸፈን የጉንጯ ቆዳ እስኪገፈፍ በጥፊ መታት። በድጋሚ ጮዋ حبيب ነበር። ለምድሩ ስልክ ያለንሳሹ በሚል ጥያቄ አማረቀባት። ፎዚ አይኖቿን በግድ ከገለጠቻቸው በኋላ በፍርክርክ መዳፎች ጥፍ የቆሰሉ ጉንጯን በእጆቿ ያሻሸች ለማልቀስ እየዳዳት አይኖቿ በመቀዘበትም ባዝለው በለውሳስ ድምጽ ደውለ ነበር እንዴ አለችው። ሁሌም በመጥፎ የተረጠራት ኑሯልና አሃ አንቺ ከማንም ወንድ ጋር እየዘለልሽ አውቀሽ ያለንሳሹ ልትዋሺ ነው ብሎ ደማንባት በቀራቸው አይኖቹ አፈጠጠባት። አይኖቹ ቀልተው ነበር የሚሉ አይገልጻቸው። ደም የለበሱ በርበሬ የጎረሱ መስሏል። ሞባይሏን ለማውጣት ጇን ወደ ቦርሳዋ እየሰደደች ወላህ አልወሽሁ አለችው። ዝም በይ ቀጣፊ ብሎ ጥፊውን ሊደግም ቃጣው። ፎዚያ በሐቢብ ከቦክስ ያላነሰ ጥፊ ጉንጯ ላይ ጠባሳ የቀረ ይመስል ይሄን ክስተት አረሳችሁም ነበር። ይሁን እንጂ ፍቅሩ በልጦ መውደዷ ገጦ ይበልጥ ነበርና ሁሉም ይሁን ብላ በተቀበለችበት ጸቡንም ነገሩንም ወደ ፍቅር ለውጣ ተዳሯና ቆይታለች። የሐቢብን መጥፎ ጥርጣሬ ለማስወገድ ስትል የድሮ ፍቅሩን ቢመልሰው ብላ ከመትሰራበት መስሪያ ቤት የመልቀቂያ ደብዳቤ እንኳን ሳታስገባ ለቀቀች። ምክንያቱ ደግሞ በተደጋጋሚ ከመስሪያ ቤት ወንዶች ጋር ተቀብጫለሽ እኔን ቀይረሽኛል ይያለ ሞጫ መግባሲ ያሳጣት በቤቷ ውስጥ ሰላም ሲነሳት ወጥቼ እንደሰራ ካልፈለከና ካላስደሰተ ቤት ይውላልው ብለው ባሏን ለመንከባከብ ለሐቢብ ካላት መሐበት ተነሳ ስሯን እርግፍ አርጋታ ቤቷ ውላለች። ይሄን ዱላና ተደጋጋሚ ሆኖ ስድቡን ቀጣፊ ውሸታም የሚለውንም ጭምር ማለት ነው ሳይከብዳት ዛሬ ተነፈሳት ርካሽ ያላት ቃል ግን ፎዚን ያናፋረቀ ያስለቀሳታል። አንይን እኮን አንይርከሽ እያለች ታላዝናለች። የኔው ደሚለው ጥሪው ባንዴ ተወግዶ የፍቅር ቃላቶች እንደ ስደተኛ አረቆም ተሰደው ቤታቸው የጸባው ደማ መስሏል። ሰሞኑን ያመጣው አዲስ ጸባይ ደግሞ ፎዚን እየተፈታተናትና ትዳር እንዲያንገሸግሻት ሊያደርጋት ምንም አልቀራትም። ለሱ ብላ ስራን እንዳቆመች በጸብ የጠለሸውን ትዳር ወደ ፍቅር ለመቀየር እየታጋች ባለችበት ወቅት እኔ ማመጣውን ተቀምጦ መብላት ቆያ ይከብድሽ ማንቺ ይላት ጀመር። ምንም አትመልስለትም። ይልቁንስ በሱ መጥፎ ንግግርና ጸያፍ ተግባሩ ብትማረርም ሐቢብን መንከባከባ ከለት ወደ ለት ጨምሯል። ከሥራ መመለሻው ሰዓት ሲደርስ በሚያማምሩ ልብሶች ተሽቀርቀራ እሱን በሚያማምሉ ነገሮች ተውባ እሱ በመረጠ ሽቶ ጠረኗን አውዳ ተጠብቋለች። ሐቢብ እንኳን ደህና መጣልኝ በላቅፎ ውስጥ ልታስገባው እጇን ስትዘረጋ የዘረጋችውን እጆቿን በእጆቹ ገፍትሮና አመናቀው አንቺማ በደና እንደመለስ አትፈልጊም ነበር ያው ተመለስኩ እንግዲህ ብሎ ነገሩን ይጀምራል። አሁን ግን ነገሩን ወደ ነገር ቀይራ ቤቱን በጸቦን በማጋየት ስለማትፈልግ በሙሉ ፈገግታ ፈጋ ወደሱ ጠጋ ይያለች። ሐቢብን ፍቅ ብለኛልኩ ትለዋለች። እንደምታፈቅረው ያውቃል። ነገር ግን እሱ ጸቡን ስለሚፈልገው የሷ ፍቅር ቃል አይረታው። ሐቢብን ማሪኒ ፍቅር ውዴ እያለች የምትጠራው ነገር አይዋጥለትም። አጠገቡ ከተቀመጠሽ በኋላ ጸጉሩን እያሻሸች ምን ሆነብኝ ነው ውዴ አለችው። እጆቿን ከጸጉሩ ላይ ያነሳም ለምን ትነክኛለሽ ብሎ አይኑን ጎለጎለባት። ፎዚ ይብስ እንዳይናደድ ብላ ዝም አለችው። ብቻ በስስት እያየችው አይኖቿን አይኖቹ ላይ ታንከባላቸዋለች። ግንባሩ ተጨማዶ ተቆሳትሮና ተቆጥቶ ከተቀመጠበት ምንጥቅ ብሎ ተመናጭቆ ተነሳና ወደ መኝታ ክፍሉ ገባ። ባስተይቷ ተናዷል። የፍቅሯ ሃያልነት አፉን ዘጋው እንጂ በስስት የምታዩ ሚስቱን ምን ታፈጫለሽ ማለት ማሰቦ ነበር። ፎዚያውን ደግሞ ምን አጠፋው ብላ የሐቢብ ሁኔታ አስጨነቃት። ከለቶ ደለት ለሷ ያለው ጥላቻ እየጨመረ መሄዱ አሳብ ገባት። እንዲህ አምራና ተውባ ስትጠብቀው የኔ ቆንጆ ዛሬ ደግሞ ይበልጥ አምሮብሻል እንዲላት ነበር ይፈልገችው። እሱ ግን ማሞገስ ውበት ማድነቅ የሚባለው ሐሳብ ሊመጣለት ቀርቶ እሷን መሸሽና እንደቆሻሻ ይጸየፋት ጀምሯል።
ለዚህ ነገር መፍቴ ማብጀት እንዳለባት አምና የሐቢብን የልብ ጓደኛ ሐምዛን ማማከር እንዳለባት ወሰነች። ምክንያቱም ሐቢብን ወደ ቀርሞ ፍቁ መመለስ ካልቻለች ትዳራቸው ገደል ስር እንደበቀለ ዛፍ በጊዜ ቆይታ አብዛት ተመንግሎም እንደሚወድቅ ታውቃታል። በጻፍ የተነከረ ትዳር በንትርክ የተገነባ ፍቅር በመቃቃሪቱ አቀረ መዋደድ እንደሌለ ታውቃለችና ሐምዛ ያቢብ የልብ ጓደኛው ነው። ሁለቱ ጓደኛሞች ሐቢብና ሐምዛ ማከል ሚስተር የሚባል ነገር የለም። እናም ያቢብን የባህሪ መቀየር ሐምዛ ላይ አውቀው ይችላል በሚል ስልኳን አነሳችና የሐምዛን ቁጥር ጽፋ ደወለች። ስልኩ እየጠራ ነው። ሐምዛ ስልኩን አነሳና የፎዚ ጥሪ እንደሆነ በቁጥሩ ስላወቀ "ሄሎ ፎዚ" አላት። "አሰላሙ አለይኩም ሐምዛ እንዴት ነህ?" ድምጿ አለቅሷን አቋርጣ የደወለች በንግግር ስለሆነ አዘንተኛ አስመስሏታል። ዋሊኩም አሰላም ፎዚ ምን ሆነሻል? ብሎ ጠየቃት። ለተደብቀ ያልቻለችው የውስጥ አዘን እንዳለባት ያስታውቀባታል። ፎዚም እየሆነች ያለችውና ያቢብን የባህሪ መቀየር ለመንገር ስለደወለች ለተደብቀ ወይንም በዝምታ ልታልፈው አልፈለገችም። ለሐምዛ ከመናገሯ በፊት ግን ውስጧ ያለውን ስሜት ተንፋሿ ቀድመው ነገሩት። አለች ሳታስበው ነበር በረጅሙ የተነፈሰችው። ምን ነው ፎዚ ከሐቢብ ጋር ተጣላችሁ እንዴ? ብሎ ከመትቀስፈው ያሳባሩ ስጣናጣባት። ሐምዛ ብላ ጠራችውና ለማዳመጥ ዝግጁ እንደሆነ ስታውቅ ተንፈስ ብላ ንግግሯን ቀጠለች። ከሐቢብ ጋር እንደምንጣላ ታውቃለህ እንዴ? ብላ ጠየቀችው። ሐምዛ ያላሰበውን ጥያቄ ስትጠይቀው ደንገጣለና ፎዚ ሐቢብ ጓደኛ እንደሆነ ታውቃለህ እንዴ? ሁሌም ቤት ውስጥ ስለተፈጠረው ነገር አይደብቀኝም አላት። ለምን ተገናኝተን አናወራ? ብላ የተዳራውን አሳሳቢነትና ስጊዩኔታ ላይ እንዳለ ልትነግረው ፈለገች። በዚሁ ቅጽበት ግን ሐቢብ ሌላውን ሁሉ የስልክ ንግግር ሳይሰማ ለምን ተገናኝተን አናወራ መምትለው አቃል ሰይጣን ለጆሮ አቀበለው። ምን ከማጋ ነው የምትገናኘው? ብሎ ጋደም ካለበት አልጋ ዘሎ ተነሳና ፎዚያ ወዳለችበት ክፍል ተጣደፈ። ልክ እሷ ጋር እንደደረሰ ከሐምዛ ጋር የሚገናኙበትን ቦታና ሰዓት ተነጋግረው ስልኩን እየዘጋችው ነበር። እሷ ጋር እንደደረሰ አይኖቹ ሊወጡ ምንም አልቀራቸው አፈጠጠባት። ፎዚ ፈራችው። ምን ትበለው? የምታወራውን አጣች። ፊቷ አይቆመው የምትወደውና ዛሬ ቢቀየርም ድሮ የሚወዳት ባልሽ አልመስልሽ አላት። እሷን ለመደብደብ ህይወቷን ለማጎሳቆል ትዳሯን ለማተራመስ ኑሯን ለማዘባረቅ የተላከ ሰይጣን ተመሰለባት። ሐቢብ ምንዴቱ ምንም ሊያረጋው አልቻለም። አይኖቹ የሆነ ኢንቻል ቦታቸውን ለቀው ወደፊት ወጣ ያሉ ይመስላሉ። ጉንጮቹ ተለጠጡ። ግንባሩ ላይ የተጋደሙት መስመሮች የዘጠና ዓመት አዛውንት አስመሰሉት። ኩስተር ተረብሏል ሊመታተም ይቃጣዋል። በዚህ ማል ጓደኛው ሐምዛ ደወለለት። ደዋዩ ማን እንደሆነ ለማየት ስልኩን ከሱሪ ኪሳውጣና አየ። ሐምዛ ይላል። ስልኩን ሳያነሳው ድምጹን ቀነሰና ጥሪውን ድምጽ አልባ አደረገው። ንዴቱም ውስጡን ያላወሰ ነበርና አይኑን ማጉረጥረጡን ቀጠለ። ማን ይደወለው አላት። እጆቹን ጨብጦ ለውጥ ያዘጋጃቸው። ሁኔታው ከሚስቱ ፊት ሳይሆን ከደመኛው ሊበቀለው ከሚፈልገው ሰው ፊት ቆም ይመስላል። ፎዚ ያፈራችው በዚህ ንዴቱ መምታት ከጀመራት እንደማያቆም ታውቋት ተርበተበት ገባች። ወደሷ ጠጋ ያላት ጥያቄውን ደገሙ። ማን ነው የደወለው? ምን ብላ ተመለስ? ተደውሎላት ሳይሆን ደውላ ነው። ሐምዛ ነው ብለውስ በሱ ይጠረጥረኝ ይሆን? የሚዋደዱ ጓደኛሞች በእኔ ምክንያት ቢጣሉ ስያለች ውስጧን በስጋት ሞላችው። በዚሁ ማከል ሐምዛ ቀድም ደውሎ ስላልተነሳለት በድጋሚ ለሐቢብ ደወለ። የፎዚ ንዴት ስልኩ ላይ ሊወጣ ይመስል እጆቹን በኃይል ወደ ኪሱ ልኮ ስልኩን አወጣና አረንጓዴውን ተጭኖ ሄሎ አለ። ሄሎ ሐቢብ በደውልልኩ አታነሳም? የሐምዛ ድምጽ ነበር። ከመበሳጨቱ የተነሳ የአሁኑ ደዋይ ማን እንደሆነ አላወቀም ነበር። አንተ ነህ እንዴ ሐምዛ? ስልክ ቁጥሬ ቢጠፋ መቼም ድምጽ አይጠፋም። እሱ ራሱ ሐምዛ መሆኑን እያረጋገጠለት ነበር። ለማንሳት አልተመቸኝም ነበር አለው። ከፎዚ ጋር በምን ተጋጭታችሁ ነው? ማን ነገረ? ብሎ በቤት ውስጥ አንገቱን አዟዙሮ ተመለከተ። ይሄ ሰው እየተደብቆ እያየ ነው እንዴ ብሎ አሰበ። መጥፎ የሚሰራ ሰው እንኳን ሌላ ሰው ራሱን ይጠራጠራል። ስራውን ደቂል አደረገው። ፎዚያው እንደውላልኝ ነበር። ስልኩን ከጆሮ ስራቅ እያደረገ ወደ ኋላ እንደማፈግፈግ ብሎ ፎዚን በቆመችበት ትቷት ወደ መኝታ ክፍሉ ተመለሰ። እና ምን አባቷን ተጋጭታ ደወለች አለው። የተጠራጠረ ይመስላል ግንኙነት አላቸው ማለት ነው ሲል አሰበ።
بزاينة ماس كزاري من نقرأو لسوا مني نقرأ تنبر مالتنو قوهيقن من دنو قنيني نتاچو عمزا يمكرونو عطت قالو يالا يقوادن ينو توني نقرأو حابيب قنال سموهم اندوم يباس بلو عمزا كفوزي قامت ارتاريزوال كافو علاو طومنجي اسار الله تشوالو يالا كنفرون باقو تشتي نكسال اشباك عند تالا لما نيوم سنقاني نورالا بلوت سلكو تزقا حابيب فوزين تالتواتن انداي ببال يك انا باتال ይወዳታል እንደባል ደግሞ ያሰቃያታል ነገር ስራው ሁሉ እሱ እንዲነው ብሎ ለሞሰን ይከብዳል ፎዚያ ራሷን ማስጨነቁን ተያዘችው ቆይ ሀቢብ ሊጠላኝ ይችላልበት ምክንያት ምን ይሆን ብላ እርግጠኛውና መመለስ በማይችሉ ጥያቄ ራሷን ታፋጣለች ያይ በፊቱ ፍቅር ሲትገባ ሶፊ ስለ ሀቢብ ጥሩነት እንጂ አንድም ቀን መጥፎነቱን አውርታኝ አታውቅም ነበር ፍቅር መስጠት እንደሚችል እንጂ ልቡ በጥላቻ የጠቆረመውን አልነገረችኝም ነበር እያለች ታስባለች ነበር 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 እንዴ ያለች ራሷን ወደኋላ እየጎተተች ሀቢብን የተዋወቀችበትን የመረቃት ጊዜውን አማረች ያን በደስታ የተፈነከነከችበትን ቀን ረገመችው ቆይ ግን ምን አጉድዬበት ተቀየረ ጥያቄ በጥያቄ ላይ ብቻ መልሱን ግን አታውቆም ብታውቅ ግን ደስ ይላታል ምክንያቱም ራሷን በራሷ ያፋጠጠችበት ጥያቄ መልስ ከተመለሰላት ትዳር ይሳምራል ፍቅሯ ያብባል ስለዚህ ለራሷ የተሰጠል መሆን ያለባትንና መክፈል ያለባትን መስዋዕትነት ከፍላ ደስቷ እንደገና መለምለም አለበት ሀቢብና አምዛ ሁሌም ከሚገናኙበት ዘቢብ ካፌ ተገናኝተው እየተጫወቱ ነው። ሀቢብ ውስጡ ልቡ በጥላቻ ከመጥቆሩም በላይ ከርፍቷል። የገዛ ጓደኛው አምዛን በፊት በሚወዳት ዛሬ ምክንያቱ ባልታወቀ ምክንያት ከመጣላት ሚስቱ ጋር ጠርጥሮታል። በጮታቸው ማከለ እየተሳሳቁ ቢያወሩም የሀቢብ ሳቅ የማይመስል ግልፈጣ የአምዛ ግን ከልቡ የሚመጣ ነበር። አምዛ ቀስ እያለ ወደ ቁም ነገሩ እየተንደረደረ ነው። ታውቃለህ ግን ሀቢብ ምን ነው ማቀው? አሎ ግንባሩን አጨማዱ ሐምዛም ቀጥታ ስለ ጸባው አንሰቶም ይበልጥ ከመያበሳጨው ምናልባት ያንን ጣፋጭ ፍቅር ጊዜውን አስተውሽው ልቡ ቢለዝብ ብሎ አሰበ ያንን የፍቅር ጊዜ በፍቅር ክንፍ ብለ ከፎዚው ጪ ማሰብ ሆነ ማለም ያቆምክበት እያለ ስለ መልካም የፍቅር ጊዜው ሊያስተውሶ ሲሞክር ሀቢብ ያምዛ ኖር ያቋረጠና አው ትዛለኝ ብሎ ወሬውን ከመቀጠሉ በፊት ተንፈስ ሲል ሐምዛ ወደብይ ተቋሙ ሊመለስልኝ ነው በማለት ልቡም ደስታ ተሰምቶ ጥርሶቹ ታዩ ፈገጋለ ሀቢብም ያዘውን ማኪያቶ ፉት ብሎ አፉን በማኪያቶ ቃና ካጣጣመ በኋላ ወሬውን ቀጠለ ርካሽ መሆኑን ባክ ኖሮ በፍቅር ቀልጥ ባላልኩላት ነበር ብሎ ፈግጎ የነበረው የሐምዛን ፊት ወዲያው አከሰመው ብዙ የፍቅር አይነቶች ቢኖሩም የሀቢብ አይነት ፍቅር ግን መጀመሪያውኑ ፍቅር ሊያስብሎም ይችላል ነበር ሐምዛ በሀቢብ ንግግር ወደ መናደዱ እየሄደ ነው ሐምዛ ሀቢብና ፎዚል ሊያስማማ በሁለት ባለት ዳሮሽ ማከለ የነበረን ጥላቻ አስወግዶ እርቅ ለማስፈን ነበር አከይዱ ነገር ግን የሀቢብ ንግግር ወደ ድርድር የሚያስገባ ሳይሆን መቃቃርን የሚፈጥር እንደ ስድቡ ርካሽ ቃላትን የሚመርጥ ርካሽነቱን የሚያንጸባርቅ ባህሪ አመጣ ጓደኛ አሉ ሐምዛ ለዘብ ባለ ነገር ኦል ሀቢብ በርግጥ አንተ ከፎዚ በፊት ብዙ ሴቶች ታውቃለህ ከብዙ ሴቶችም ጋር ነበርክ እነዚያ ጋር የነበርከው ብዙ አመት ግን ፎዚ ጋር እንዳለ የተዳር ዘመን የተባረከ ሳይሆን የረከሰ ጊዜ ነበር ፎዚ ጋር አዲስ ህይወት ከጀመርክ ሰነባበትክ የመጀመሪያ ሰሙን ደስተኛ ነበርክ አሁን ምን ተፈጠሮ ነው የተቀየርከው ሀቢብ ብሎ ጠየቀው ሐምዛ በሚያወራበት ጊዜ ግን የሀቢብ ሐሳብ በሙሉ በጥላቻ የመረዘ ልቡን ተጠቅሞ ጥላቻን እየሰነቀ ነበር ሀቢብ ወዴት ነገርክ አለው ከተጓዘበት ዓለም እየመለሰው ሐምዛ እየሰማህ ነው አንተ ፎዚ ልትወዳት ትችላለህ እኔ ግን ጣላታለሁ ሐምዛ የሀቢብ ነገር አዝማሚ የገቡ ይመስላል ሀቢብ ወሬውን ቀጠል አረገና ደሞኑ ከፎዚ ጋር ከመት ጀምሮ ነው መገናኘት የጀመራችሁት ያው እኔ ባለቤቷ ሳላውቅ ብሎ ውስጡ ያለውን ስሜት ቀስ እያለ ያወጣው ጀመር ሀቢብ አለው ሐምዛ በተመስጦ አይኑን እየተመለከተ የኔና አንተ ጓደኝነት ዛሬ አልተጀመረም ፎዚን ከማግባት በፊት ብዙ ችግሮችና ፈተናዎች አሳልፈናል አያሌ ደስታ ቀናቶች አብረን ቦርቀናል አሪም እነዚያ መልካም ጊዜዎች በማስተዋወስ የተለመዱ ጓደኝነቴን ከጎን ለሆን ስለፈለኩኝ ትዳርን የሰመረና ባለቤት ደስተኛ እንድትሆን እንጂ ሌላ ነገር አስቤ አልነበረም ብሎ መለሰለት በተረጋጋ መንፈስ ሀቢብ ግን ለትዳሩ መስመር ለህይወቱ መቃናት የሚጥርለት ጓደኛውን ዛቻም ጭምር እየተናገረው ነው
ሰማኝ አምዛ ምንም አስምን ከዚች ሴት ጋር ያለ ግንኙነት ጤነኛ አይደለም አሎ መደዋወላቸውና ግንኙነታቸውን እንዲያቋርጥ በማስጠንቀቅ እሺ ይቅርታ ጓደኛዬ ብሎ ከአቢብ ጋር ያዘው ሙግት መፍቴ እንደሌለው እንደማይበገርለት ሰላወቀ አምዛ መለሰለት ፎዚ የቤቱ ስራ አድከሟት ምንም ሳትተጣጣብ በስራ ልብሷ ቤት ቁጭ ብላ የማትመለስበት በሚመስል ያለፈ ትዝቷ ላይ ተተክላ በሐሳብ ባር ሰምጣለች የትዝታን ቅኔ ያዘመች እጆቿን አገጯ ላይ እንዳስደገፈች አይኖቿ ለርገበገቡ ምለው የልጅነት ምኞቷን የኮረዳነት ደስቷን ማስተዋወስ ይዛለች አሁን የተማረረችበትን ህይወት በትዝታ እንኳን ትደሰትበት እንጂ በዚህ ማከል ሀቢብ ከጓደኛው አምዛ ጋር የነበራቸውን ሰጣ ገባ ጨርሰው ባለመስማማት ተለያይተው ወደ ቤቱ መጣ ቤቱ እንደደረሰ በሩን ሳይንኳኳ ከፍቶ ገባ ፎዚያ ከበሩ ፊት ለፊት ሶፋው ላይ ተቀምጣ ሀቢብ በሩን ከፍቶ ሲገባ የተዘታ ባር እየቀዘፈሽ ነበርና አይታው ሳታየው ቀረች አይኖቿ ሀቢብን በር ከፍቶ ሲገባ ቢያዩም ልቧ ከተዘቷ ጋር ነበርና ሳታስተውሎ ቀረች ልብ ካላየ አይናይም አይደለ ተረቱስ ሀቢብ የበሩን እጀታ ይዞ መልሶ ከዘጋ በኋላ የተንጎራደደ ወደ ፎዚያ ተጠጋ እሷ ገና ሆነም አላየችው ወደሷ የሚጠጋው ሰው ይሁን ሌላ ነገር አላስተዋለችም ወደሷ ተጠግቶ ከተቀመጠችበት ሶፋ ፊት ለፊት ካለው ሶፋ ተቀምጦ ፎዚ አላት እሷ ገና አልሰማችው አውቃ ዝም እንዳለችውና በሐሳብ እንደተዋጠች በአቀማመጧና ከሁኔታዋ አስተውሏል እጁን በፊቷ ላይ ያወዛወዘ ሄይ ራፎዚ ሲላት ፎዚያ ከንቅልፏ እንደሚነቃ አይነት ሰው ብንን ብላ ሀቢብ መታል እንዴ ልብስ ሳጥፍ ቆቆይች ድክም ብሎ እያለች ከስም ብሎ የነበረ ፊቷን በፈገግታ ደመቀችው ሀቢብም ለጠጥ ብሎ ሶፋውን እንደመደገፍ እያለ ነው እንዴ ብሎ ወሬውን አሳጠረው አዎ ሁቢ ደግሞ ሶፊ ጋር ደውዬ ስናወራ ቆየን ብላ ስትነግረው ለምን እሷ ጋር ደወልሽ ብሎ ጮህባት ሶፊያ ያቢበት የፎዚያ ደግሞ የግቢ ጓደኛዋ ናት በዚህ ጊዜ ፎዚያ ደንገጥ ብላ ደናውን የነበረው ለምን አሁን እንዲብዬ ለምን አስከፋውት ብላም ለራሷ አሰበች ግን ሶፊ ጋር እንደደውል ለምን አልፈለገም ብላም ራሷን ጠየቀች እንደገና መልስ ብላ አይ እንደፈለጋለች ሀቢብ ይስራ ልብስን ሳልቀይር እንኳን መጣ ቆይ ልብስን ቀይሬ ልምጣ ብላ ከተቀመጠችበት ስትነሳ ተቀመጭ አላት ደንገጥ ብላ አለችው ተቀመጭ ብሎ ደገመው እሺ ብላ ተቀመጠች ፊቱ ሳይፈታ እንደተኮሳተረ ቆጣ ብሎ እንድናወራ መፈልገው ጉዳይ አለ አላት ፎዚያ ውስጧን እየጨነቃት ምጥ እንደያዛት ድመት እየተቆነጠነጠች ዛሬ ደግሞ ምን ሊለኝውን ብላ ራሷን በሐሳብ ሞጠሩን ተያዘችው ጀመረ አልጀመረ እያለች አይን አይኑን ስታየው አቢብ ደግሞ አንገቱን ወደ መሬት ቀብሮ በተረጋጋ መንፈስ ነገሩን እንዴትና ከየት መጀመር እንዳለበት እያሰበ ጣቶቹን ያፋትጋል ያሎትሮ ያመቆሳተርና መቆጣቱን አስወግዶታል በዚህ ማል አንገቱን ቀና አደረገና የፎዚያን አይን እያየ ፎዚ አላት እሷም በስንት ጊዜ በኋላ ስሟን አቆላምጦ ስለጠራት በደስታ ብዛት መልሱም ጠፍቷት ልቧ ልትወጣ ደረሰች ወይ ሀቢቢ ምን ነው ችግር አለ እንዴ ሁቢ አለችው በዚህ ማከል ግን ውስጧን የሚረብሽ ስሜት ሁሉ አለባት ሀቢብ ዛሬ ያሎትሮ እንደተረጋጋው እንላይ ሊለይ ነው ወይንስ ያሳለፍነው ከፍቅር የራቀ ህይወት ቆጭቶት በፍቅር ልቤንም ቤቴንም ሊሞላው ነው ይያለች የዚህን ጥያቄ መልሷን ካቢ ፊት ላይ ታገኘው ይመስል አይኖቿን አይኖቹ ላይ ተክላ አስተውለዋለች ፎዚ ብዙ እየበደልኩሽ እንደሆነ ይገባኛል ንግግሩን ቀጠለ ፎዚም ደስታ እየተሰማት በርግጥ አንቺ ከኔ ተሻልሽ ነሽ ማለቱ ይከብዳል ምክንያቱም የሰርጋችን ንግግሩን ሳይጨርስ ወዲያው ስልኳን ቃጨለ ጢር ይላል ስልኩን ከኪሱ አውጥቶ ደዋይ ሲያይ ሀምዛ ይላል አሁን ተለያይተን አሁን ምን አስደወለው እያለ ስልኩን አነሳው ሄሎ አለችው በሀምዛ ስልክ የደወለችው ሴት ነበረች ሀቢብ ግራ በተጋባ መንፈስ ሄሎ አላት ሀቢብ ነህ ብላ ጠየቀችው ድምጿ መርዶ ልትናገር እንደሆነ ያሳብቃል ሀቢብም ከምታወጣው ድምጽ የሆነ ችግር እንዳለ ስለተረዳ አዎ ሀቢብ ነኝ ሀምዛ ምን ሆነ ብሎ ጠየቃት የደወለችው ሴትም ሀምዛ የመኪና አደጋ ደርሶበት ሆስፒታል እንዳለና ከተደወሉ ስልኮች መጀመሪያ ላይ የሱን ስልክ አግኝታ እንደደወለችለት ነገረችው
በዚህ ጊዜ ሀቢብ እምጥ ይግባ ስምጣል ታወቆም ብቻ ምን ብሎ ከተቀመጠበት ፈትለክ ብሎ ተነሳ። ፎዚ የሀቢብ ድንጋጤ ግራ ስላጋባት እሷም ደንግጣ ሀቢብ ማናት? አምዛ ምን ሆነ? ምንድነው? እያለች በጥያቄ ስታጣደፎ ለፎዚ ምንም አልመለሰላት። ፎዚም ተከትለው እስከ ግቢው በር ከሮጠሽ በኋላ እንደማትደርስበት ስታውቅ ወደ ቤቱ ተመለሰች። አሁንም ቢሆን ሀቢብ ምን ሊነግረኝ ነበር እያለች በአሳብ ራሷን መወጠሩንም ተያይዘው ነበር። እንደጎዳኝና እንደበደለኝ ያውቃል፣ ነገር ግን ለምን ብላ ራሷን ጠየቀች። አሁንም ሀቢብ ከነገራት ውስን ቃላቶች ውስጥ የጥላቸው ምክንያት ታገኘ ይመስል መፈለግ ያዘች። ለምንስ ነው ከኔ ተሻልሽ አይደለሽ የሚያለኝ? የሰርጋችን ቀን ምን አጠፋውኝ? ምን አይነት ችግር አገኘብኝ? ጥያቄ በጥያቄ ብቻ እንደገና መለስ ብላ የአምዛ ሁኔታና ምን ችግር እንደገጠመው ብለሞ አሳሰባት። ምክንያቱም ለሀቢብ ምርጥ ጓደኛው ነው። ከዚህ በላይ ደግሞ ለተዳሯ የሚያስብላትና በሀቢብና በርሷ ማከለ ስምነት እንዲፈጠር ፍቅራቸው እንዲጠነክር የሚተጋ ብቸኛ የልብ ጓደኛና ወዳጃቸው ነው። ስልኳ ካለበት አነሳችና ወደ ሀቢብ ደወለች። ስልኩ እየጠራ ነው፣ ነገር ግን ስልኳ አይነሳም። የደወሉላቸው ደንበኛ ጥሪ ያስተላለፉ ነው ባኮት ቆይት ብሎ ይደውሉ የምትለው አውቶማቲክ ኦፕሬተሯ ድምጽ ተሰማት። ስልኩን ከዘጋች በኋላ ወደ ሀቢብ መደወሉን ትታ ወደ ሀምዛ ደወለች። ሄሎ አሰላሙ አለይኩም አለች። ጤና ይስጥልን የሚል ድምጽ ተሰጣት። ሴት ነበረች። ይቅርታ ሀምዛ የለም እንዴ? የሀቢብ ባለቤት ነኝ ብላ ማንነቷን ጭምር ነገረቻት። ሀምዛ የመኪና አደጋ ደርሶበት ሆስፒታል ነው ብላ ረዳቻት። በሀሳብ ላይ ሀሳብ የሚደራረብባት ፎዚ ድንጋጤ ተጨምሮባት ምን ብላ አንባረቀች። ነርሷም ያለበትን ሆስፒታል ከነገረቻት በኋላ ሆስፒታል ለቤድ ልብሷን ለመቀየር ወደ መኝታ ክፍሏ ገባች። አንዳንድ ጊዜ ተጨማሪ ፈተና ለሌላው ችግር መልስ ሆኖ መፍትሄ ሆኖ ይገኛል። ምናልባትም የሀምዛ የመኪና አደጋ መድረስ ለሀቢብና ለፎዚያ ትዳር መስተካከልና መስመር ጥሩ አጋጣሚ ይሆናል። ማን ያውቃል? ፎዚ ሆስፒታል ስትደርስ በፍጥነትና በሶምሶማ ከመራመዱ የተነሳ እያለከለከችና እጅግ በጣም ደክማ ነበር። ሀምዛ ከድንገተኛ ክፍል አልጋ ላይ ተንጋሎ ተኝቷል። እግሩ ክፉኛ ተጎድቷል። ቶሎ ሆስፒታል በመድረሱ ከሰውነቱ የሚፈሰው ደም በሕክምና እርዳታ ሊቆም ችሏል። ሀቢብ ደግሞ ከጎኑ ተቀምጦ እያወሩ ነበር። የሚያወሩት ስለ ሀቢብ ትዳር መበጣበጥ ነበር። ከሞትኩም እንኳ የጓደኛዬን ሕይወት ደስተኛ አድርጌ ትዳሩን አስምሬለት መሆን አለበት ብሎ ለራሱ ቃል ገብቷል። የጓደኛ ልኩ እንደ ሀምዛ ነው። ራሱን እያጣ ለጓደኛው ያስባል። በአደጋ የተጎዳው እግሩን እያመመው ረስቶት የጓደኛውን የልብ ህመም ያስታምማል። ሀቢብ ደግሞ ከዚህ ርዕስ ለመውጣት የማያደርገው ጥረት አልነበረም። በወሬያቸው መካከል ቆይ ግን መኪያ ሰምታለች እያለ ወሬ ያሰናክላል። መኪያ የሀምዛ ሚስት ነች፣ እግርን እንዳትገለበጥበት እያለ መኝታው እንደማስተካከል ያደርጋል። ሀምዛ ግን ወይ ፍንክች፣ የፎዚያን እንባ ማበሽቷል። ፎዚ ሆስፒታል ስትደርስ ይገጥመኛል ብላ ያሰበችው ነገር መጥፎ ነበር። ነገር ግን ያሰበችው ነገር ደርሶና ሆኖ ባለማግኘቷ ጌታዋን አመሰገነች። ሆኖም የደረሰበት ነገር አስከፊ በመሆኑ በጣም እያዘነች ባሏንና የባሏን ጓደኛ አሰላም አለይኩም ብላ ተቀላቀለች። አልሐምዱሊላህ ሀምዛ፣ መኪና አደጋ ሲሉ ክፉኛ የተጎዳ መስሎኝ ነበር። እንዴት ነገም በአላህ ብላ ጠየቀችው። ሀምዛ ስለደረሰበት አደጋና ስለገጠመ ሁኔታ ቀለል አድርጎ ለፎዚ ካስረዳት በኋላ እንዴት ነሽ ብሎ ጠየቃት። ስለ ደህንነቷ ሲጠይቃት ቤቷ ሰላም እንደሌላት ያውቃል። የሀቢብን ባህሪ ጠንቅቆ ስለሚያውቅ ይሄን ለመረዳት አይዳግተውም። ሀምዛ ቀስ በቀስ ወደ ነገሩ እየገባ ሁለቱንም ጥንዶች መከራቸውም ትዳርን መተሳሰብ ካልተጨመረበት ሕይወታቸውም ሰቆቃ ትዳራቸው እንደ ሕፃን ዕቃ ያደርግባቸዋል። ሁለቱም ተመስጠው ያደምጡታል። በተለይ ሀቢብ የጓደኛው ምክር ኑዛዜ እስኪመስለው ድረስ ልብ ሰጥቶ እየሰማው ነበር። ነጋ ጠባ የምትጣሉት ነገር ፍቅራችሁን እያደፈረሰ መቃቃርን ያመጣል፣ መናናቅን በስተመጨረሻም የከፋ ደረጃ ያደርሳችኋል። በተለይ ሀቢብ ውድ ጓደኜ ለትዳር ቦታ ስጠው፣ ለሚስትም እንክብካቤ አትንፈጋት። ይህን ቃል በፎዚ ፊት በመናገሩ ውስጧን አሴት ተሰማት። ሀምዛ ሀቢብን ተቆጥቶና ገስጾ ለፎዚያ ደግሞ ትዕግስት ማድረግ አለብሽ ብሎ ንግግሩን ቋጨ። በመካከላቸው ለተወሰነ ደቂቃ ዝምታ ከሰፈነ በኋላ ሀምዛ ወደ ፎዚያ ዞረና የመኪያ ስልክ ስለማይሰራ ቤት ሂጅና አረጋግተሽ ንገሪያት፣ በዚያም ወደ ቤትሽ ሂደሽ አረፍ በይ አላትና ፎዚ ተነስታ ተሰነባብታ ለመውጣት ስትሰናዳ ባይሆን ውዱ ባለሽን ተወበሽ ጠብቂው ብሎ ሀቢብንም ፎዚንም ፈገግ አረጋቸው።
ሀቢብ ሀምዛ ላይ ነበረውን ጥርጣሬ አስወግዶ ሁሉንም ምስጢር ለመንገር ከውስጡ ጋር ሙግት ያዘ። በስተመጨረሻም የሀምዛ የዋህነትና ቀና ሐሳቢነት አሸነፉት። ፎዚን ለምን ሊጠላት እንደቻለ፣ ለምን የቤታቸው ሰላም እንደደፈረሰ፣ ለምን የበፊት ፍቅሩ እንደተወገደና ለፎዚ ያለው ክብር እንደቀነሰ ሊነግረው ፈለገ። ሀምዛ አለ አንገቱን ጎንበስ አይኑን ቀለስ አደበቱን ለስለስ አድርጎ። ሀምዛ ሲጎነጭ የነበረውን ጁስትቶ ወይ ሀቢቤ ብሎ መለሰለት። ሀምዛ በጣም ይቅርታ አለው። ለምኑ? ጓደኛዬ የባልሆነ ነገር ጠርጥሬ ነበር። የምትመክረኝን ነገር አልሰማ ብዬ በሌለበት በአንተ ጉዳይ መጥፎ ሳስብ ነበር። አሁን ግን በጣም ይቅርታ ተጸጽቻለሁ ሀምዛ አለውና የሀምዛን ይቅርታ ሽቶ ጠየቀው። አረ ጓደኛዬ፣ እኔና አንተ ስንት ነገር ያሳለፍን ሰዎች በዚህ ትንሽ ነገር እንቀያየማለን ብለህ ፈራ? አብሽር ሀቢቤ፣ ይቅርታ አያስፈልገውም። አንተም ደስ የሚል ከሆነ ግን ልባዊ ይቅርታ አድርጌልሃለሁ ብሎ የሀቢብን ልብ አስፈነደቃት፣ ውስጡንም ራህ ሰጣት። ይበልጥ በሀቢብ ልብ ውስጥ ተወዳጅና ምርጥ ጓደኛው እንዲሆን አደረገ። በጣም አመሰግናለሁ ጓደኛዬ። ምንም አይደል ሀቢቤ፣ ጁሱን እንደ መጎንጨት ሊያደርግ እያለ ለመሆኑ ፎዚን እንዲምታደርጋት ለምንድን ነው ሀቢብ ብሎ ጠየቀው። ሀቢብም ከዚህ በኋላ ሀምዛን የቤቱ ጠበቃ አድርጎ ስላሰበው ምንም ነገር ላይ ደብቀው ለራሱ ቃል ገባ። ሀምዛ ብዙ ነው ሚስጥሩ፣ አሁን ግን ካንተ መደብቀው ምንም ነገር የለም አለውና ፎዚን የጠላበትና የራቀበትን ምክንያት ሊነግረው ከተቀመጠበት ቦታ እንደ መደላደል አለ። ፎዚያ የሀምዛን ሚስት መኪያን ሀምዛ ትንሽ እንዳመመውና ሆስፒታል እንደተኛ ቀለል አድርጋ ነገረቻት። የሀምዛ ሚስት ግን የህመም ትንሽ የለውም ብላ የምትይዘው የምትጥለው ተደናግሯት በፍጥነት ወደ ሆስፒታል አመራች። ሀቢብ ጉዳዩን ሁሉ ለሀምዛ ነግሮታል። ሀምዛ ግን ለነገሩ ክብደትና ቦታ ሳይሰጠው ቀለል አድርጎ የራሱን ሀሳብ ይነግረዋል። የብዙዎች ችግር ምን እንደሆነ ታውቃለህ ብሎ የሀቢብን አይኖች በአትኩሮት እየተመለከተ ጠየቀው። ከመመለሱ ይልቅ ሀምዛን በጽሞና ማዳመጡን መርጧል። ሀቢብ፣ እኔ የቅርብ ጓደኛ ነኝ። አንተ ስለ እኔ እንደምታውቀው ሁሉ እኔም ስለ አንተ ብዙ ነገር አውቃለሁ። የሰርጋችሁ ቀን በማግስቱ ስለ አዳራችሁ ስጠይቀ ሙሉ እንደሆነችና እስከ ክብረ ንጽህና እንዳገኛት ነግረኝ ነበር። አዎ፣ ምን መሰለ ብሎ የዚያን ቀን ለምን እንደዋሸው ሊያስረዳው ሲል ሀምዛ የሀቢብን ወሬ ያቋረጠውና ይገባኛል ይገባኛል ጓደኛዬ፣ የዚያን ቀን ማለት ለእኔም ሆነ ለቤተሰቦች ዋሻው የእሷን ክብር ለመጠበቅና እሷን ዝቅ አድርገን እንዳናሰባት በማሰብ ነው። ሀቢብ የዋሸበትን ምክንያት ሀምዛ ስለተረዳለት አንገቱን ወደ ላይና ወደ ታች ከፍ ዝቅ እያደረገ ነቅንቆም መስማማቱን አረጋገጠለት። አያ ሀቢብ፣ ትወዳታለህ እኮ ምክንያቱም ለእሷ ክብር የምትጨነቅ አሳቢዋ ነህ እያለ ጥሩነቱን ከነገረው በኋላ ግን ሀቢብ የተወሰኑ ወራቶችን ችለህና በፍቅር አብረ ኑረ ስታበቃ እንዴት አሁን ያ ነገር ትዝ አለ? ለምን በዛ ምክንያት ነገር ትቀሰቀሳለህ? ያለፈ ጉዳይ አይደለም እንዴ ብሎ ጠየቀው። ሀቢብ በረዥሙ ትንፋሹን ብሎ ካወጣ በኋላ ልክ ነህ ሀምዛ፣ በወቅቱ ለነገሩ ትኩረት አልሰጠሁትም ነበር፣ ምክንያቱም በጣም ስለማፈቅራት ነው። እያደርግን ውስጤን ይከነክነኝ ጀመር ታውቃለህ። ከመጀመሪያው በጣም እተማመንባት ስለነበር ክብረ ንጽህናዋን ሳይሆን እሷነቷን ነበር የፈለግኳት። አሁን ግን እሷነቷን ብቻ ሳይሆን እሷነቷን ሙሉ ሁና እስከ ክብረ ንጽህናዋ ማግኘት ፈለግኩ። በዚህ ምክንያት ለእሷ ያለኝ ቦታ ወረደ። በፊት የማፈቅራትን ያክል ላፈቅራት አልቻልኩ፣ ምክንያቱም ሁሌ ሳስባት ርካሽ መስላ ትታየኛለች። ወሬው ቀጥሏል። በስተመጨረሻም ሀምዛ የሀቢብን የጥላቻ መነሻ ከሰማ በኋላ ሀቢብ፣ አንተ ሙሉ ነበርክ እንዴ? ማለት አንተ ፎዚያን ስታገባት ክብረ ንጽህና ነበር ብሎ ጠየቁ። ሀቢብ ጓደኛውን ለማስረዳት ሲዳዳ ሀምዛ የጥያቄውን መልስ ራሱ መለሰለት። ሁለታችንም እኮ እንተዋወቃለን። አንተ ለስንት ሴቶች መበላሸት ምክንያት ሆናል። ስንት እህቶችን እስከነ ክብራቸው ትዳር እንዳይመሰረቱ አድርጋል። እና አንተ ስለ ክብረ ንጽህና መጠየቅ ነበረብህ። ይኸውልህ ሀቢብ፣ ክብር የሚገባው ክብር ላለ ሰው እኮ ነው ብሎ ወሬውን ቀጠለ። ሀቢብን ብዙ ጠየቀው፣ መከረው፣ ገሰጸው። ነገር ግን ሀቢብ ሊዋጥለት አልቻለም። እንደገና የፎዚያን ክብረ ንጽህና ሊያመጣለት ስለማይችል ሊቀበለው አልቻለም። ተው እንጂ ሀምዛ ተው አለው ቆጣ ብሎ። እኔና እሷን በምን ስሌት ነው የምታወዳደረን? እሷ እኮ ሴት ነች አለው። ሀምዛ ክብረ ንጽህና የሚባለው ነገር ወንድም እንዲኖረው ከትዳር በፊት ከማንም ሴት ጋር ግንኙነት እየኖረው የሚል እምነት የለውም። ወንድ ይንዘላዘል ያለው ማን ነው ሀቢብ? ወንድ ሲበላሽ አብሮ የሚያበላሸው ሴትንም አይደል እንዴ? ወንድም ጥሩ ሴትም ጥሩ መሆን አለባቸው።
ደግሞ ሀቢብ ሁለታችን ምንስማማበት ነገር አንተ ከተራራ በፊት የነበረ ህይወት ጥሩ እንዳልሆነ ነው። እርግጠኛው የምነግርህ ግን ፎዚያ ችግሯን ሰላል ተረዳት እንደባል ጠጋ ብለ ሰላል ጠየቃት እንጂ ንጹህና ሙሉ ሴት ናት የሚል ግምት አለኝ ብሎ ፎዚን በተጠራጠረ አንደበት ነገረው። ውይይታቸው ወደ ክርክር እየተለወጠ ነው። ሁለቱም ወቀብላቸዋል። በዚህ ማከል መኪያ ሐምዛው ዳለበት ክፍል ገባች። ያምዛን አልጋ ላይ መተኛ ያየች ጊዜ በድንጋጤ እየጮሽ ተጠመጠመችበት። ሐምዛዬ ነው ውድ ምን ይባላል እያለች እጇን ያወናጨፈች ሐምዛው ለተኛበት አልጋ ሮጠች። ሁለቱ ጓደኛሞች ከልባቸው የሆነ ውይይት ይዘው ስለነበር የክፍሉን በር ከፍታ ስትገባ ስላላስተዋላት ሐምዛ ሚሎን የመኪያን ጥሪ ሲሰሙ ሐምዛ በተኛበት ሀቢብ በተቀመጠበት ቦታው ነው ደንዝዘው ቀሩ። ከዋሉ ከበሩ ስካልጋ ያለችው ክፍተት መኪያን የ10000 ሜትር ተወዳዳሪ አትሌት አስመስሏታል። ከሰውነቷ ሁሉ ቀድሞ እንደ ባንዲራ የሚውለበለበው እጇ የሐምዛን ገላ ለመዳበስ ሽቷል። ሀቢብ ከተቀመጠበት የአልጋው ጠርዝ ተነስቶ ተረጋጊ መኪያ፣ ምንም እኮ አልሆነም፣ አይዞሽ እያለ ያባብላት ይዟል። እሷ ግን ባሏ አልጋ ላይ ተንጋሉ ስታይ የሞት ጽዋን የሚቀዳጅ እንጂ ተሽሎት የሚነሳ አልመስልሽ ብሏት፣ ሐምዛም መኪናዬ ደህና ነች እኮ ለምን እንደዚህ ትሆኛለሽ ብሎ ሲያናግራት ቀና ብላ አየችውና ደህና ነኝ ቆንጆ እያለች በለስላሳ መዳፎቿ አንድ አይኑን ከዚያም ጉንጮቹን ተደባብሶ ገባች። የኔ ቆንጆ መጀመሪያውን አንቺ ሶብራተሽ መጣሽ እንጂ እኮ እኔ እኮ ደህና ነበርኩ ብሎ ይበልጥ ደህንነቱን አረጋገጠላት። ሀቢብም ቀጠል አድርጎ ትንሽ ጭረት እንጂ ያጋጠመው እኮ በጣም ደህና ነው ብሎ አከለላት። የተወሰነ ተረጋግታ ወደ ቀደመ ወሷነቷ ተመልሳ ስለ ክስተቱና ስለ ሁኔታው ጠየቀችው። ቀላል ነው ብሎ ጀመረና ለፎዚያ እንደነገራት አድርጎ አስረዳት። ሀቢብ እሱ ተረስቶ ባልና ሚስቶቹ ብቻቸውን ሲያወሩ የምን መፋጠጥ ነው በሚል አይነት በሉ እናንተ ተጫወቱ፣ እኔም ሚስቴ ትጠብቀኛለች ብሎ ከተቀመጠበት ተነሳ። ፎዚን ሚስቴ በማለቱ ሐምዛ ደስ አለው። ጓደኛው የተስተካከለለት ያክል መስሎ ተሰማው። ነገር ግን በልቻው ብሎ ቶሎ ሊሰናበቱ ስላልፈለገ እኔም እኮ ሚስት አለችኝ ማንን ለማስቀና ፈልገ ነው ብሎ እንደ መቀለድ ሲያደርገው፣ ሀቢብም አጸፋውን ለመመለስ ያክል ወደ መኪያ እየተመለከተ ሚስቱ ጓደኛን አደራሺ በደንብ አስታሚው ብሎ ሁለቱም በፌስ ኮርኮም አደረጋቸው። መኪያም የዋዛ አልነበረችም ኖሯልና እንደውም ቶሎ ውጣ በሽታው እንዳይብስበት እያለች በአሽሙር ቢጤ ጎንተል አደረገችው። በሽታውን እኔ ማለት ነው በሉ ሽጫው ብሎ ተሰናብቶ ወጣ። ፎዚያ ሆስፒታል ውስጥ ሐምዛ የመከራት ነገር ውስጧ ገብቷል። በሀቢብ በጣም ብዙ ጊዜ ተስፋ ልትቆርጥ ቋፍ እየደረሰች እስኪ ዛሬ ልየው በሚል ተስፋ ዛሬን ደርሳለች። አሁን ደግሞ የሐምዛ ምክር ተስፋዋን ይበልጥ አለመለመላት፣ ፍቅሯን የመለሰላት እስኪመስል ድረስ መንፈሷን ጠገነላት። መኝታ ቤቷ ውስጥ እንደ አክሱም ሐውልት የተገተረውም ቁም ሳጥኗን ከፍታ የቱን ለብሼ ተውቤ ልጠብቀው፣ ጸውሬ እንዴት አድርጌ ላስይዘው እያለች ተውበሽ ጠብቂ የሚለው የሐምዛ ቃል እንደ ገደል ማሚቱ በጭንቅላቷ ውስጥ እያንቃጨለ እንደ ተቀጠረ ሰዓት ያስታውሳት ይዟል። ጠጠር የመሰለችው ድንጋይ ስታደናቅፈው ከእንቅልፉ እንደተቀሰቀሰ ሰው ብትት አለ። ታክሲ የሚሳፈርበትንም ቦታ አልፎት ብዙ ተጉዟል። ለካ መንገዱን ሁሉ ስለ ፎዚ ነበር የሚያስበው፣ ስለ እሷ ብቻ ነበር የሚያልመው። እስካሁን ለመወሰን የከበደውም ጉዳይ አለ። ፎዚን ክብረ ንጽህና አላገኘባትም። ቢሆንም ግን እሱ ራሱ የሚመሰክረው ነገር አለ። ፎዚ በጣም ያፈቅራታል፣ ከልብ ይወዳታል። እና በዚህ አይነት ሁኔታ እንዴት ፎዚን እተዋታለሁ የሚል ሙግት ሀቢብን በአንድ ሀሳብ የሚከራከሩ ሁለት አካሎች አድርገውታል። ቆይ ከክብርና ከፍቅር የቱ ይበልጣል? ሁለቱም ወሳኙ ነገሮች ከፊቱ ተጋርጦበታል። በውስጡ ሙግት ገጥሞታል። ይህንኑ በማሰብና በማሰላሰል ላይ እያለ ብዙ ተጉዞ ከሰፈሩ ደረሰ። ወደ ቤቱ ከመግባቱ በፊት ሰፈሩ አካባቢ የምትገኝ ትንሽዬ ኮስሞቲክስ ገባ። በሐሳብ የተኮፋተረ ከንፈሩን በውሃ ሊያረጥቦ ሻተ። መንገድ ያዘሉ ጉልበቱን እርፍ ሊልበት ፈለገ። እንዲህ ሲሆን ነው ፎዚን በአዲስ መንፈስ ማግኘት ብሎ በማሰብ ሙቤ እስኪ ውሃ ካላጠጣኝ ሲል ጠባቂው ሙባረክን ጠየቀው። ሰውነቱ በመንገድ ከመዛሉ በላይ በሐሳብ ዝሏል። ከፀሐዩ በላይ የሐሳቡ ሙቀት ረቶታል። አንተ አለ ሙቤ አማርኛን በግድ ተናገር ያሉት ይመስል ቃላቶቹን በጠረባ እያለ ይዘራቸዋል።
ሁለተኛው ቋንቋ እንደሆነ ያስታውቀበታል። "ና በዚህ ተቀመጥ" አለውና ትንሽ የኩርሲ ያቀበለው። ዋን ከመስጠቱ በፊት አቢብን ሲያገኘው ሊነግረው የሚፈልገው ጉዳይ እንዳለው አሳውቆበታል። "ዛሬያቺ" ብሎ ስሙ አጠፋውና እንደማስብ አደረገ። ነገር ግን አላገኘው። ስሙ ተሰወረበት። "ማን ነበር ስማ?" ብሎ ሀቢብን ጠየቀው። ሀቢብም ነገሩ ስላልገባው መልሶ እርሱ ነው "የቷ ሙቤ?" በማለት ጠየቀው። "ያቺ አተ ሚስት ናታ?" ሀቢብ በድንጋጤ ውስጡን ስንጥቅ አድርጎት ከተቀመጠበት ተነስቶ "ምን ሆነች?" ብሎ ሙቤ ላይ ያፈጠጠበት። "ዛሬ መጣችና ኩልና ሊፕስቲክ ገዝታኝ" ብሎ ንግግሩን ሳይጨርስ አለና በረዥሙ ትንፋሹን ካወጣ በኋላ ፊቱ ላይ በሰኮንዶች ችፍ ብሎ የነበረው ላብ እየሞዠቀ ተቀመጠ። "ቆይ እሷም ትቀባለች እንዴ?" ብሎ ሲጠይቀው ለጥያቄው ሳይመልስለት የጠየቀውንም ውሃ ሳይጎነጭ እየበረረ ወደ ቤቱ ከነፈ። ፎዚያ ከወትሮ ይበልጥ ደምቃለች። ሰሞኑን በትካዜ ከስሞ የነበረው ውበቷን በአዲስ መንፈስ እንደ አዲስ ወደ ቀድሞ እሷነቷ መልሳለች። ፊት ለፊት በተገተረው መስታወት ራሷን እየተመለከተች ከውበቷ ጋር ሙግት ይዛለች። ለሀቢብ ከዚህ የበለጥኩኝ ሆኜ መጠበቅ አለብኝ በማለት የምትቀባቡ አይነቱን በልክ አለባበሷም ስልክክ ያለች ወጣት ኮረዳ አስመስሏታል። እውነታውም ቢሆን ሀቢብ የተዘበራረቀ ህይወት እንድትኖር ፈረደባት። ኑሮን እንድትጠለው አደረጋት እንጂ እሷ ገና አንዲት ፍሬ ነበረች። ቅንድቧን ስትኳለው አይኖቿ የእሷን ውበት ብቻ ሳይሆን ቤቱን ጨረቃ የወጣበት እስኪመስል ድረስ ግርማ ሞገስ አላበሰችው። ከንፈሮቿ እንኳን ስማዋት በማየት ብቻ ጣፋጭ እንደሆኑ መገመት እስከሚያስችል ድረስ ጉንጮቿ መላ አካላቷም ነፍስን የሚጠግን የውበት ቁንጮ ሆናለች። የቀራት የለም ቤቱን አድምቃ ራሷን አሸብርቃ ውድ ባሏን መጠባበቅ ይዛለች። ሀቢብ የግቢውን በር ኪሱ ከነበረው ቁልፍ ከፍቶ ገባ። ሙቤ የነገረው ነገር በልብ ውስጥ መንታ ሐሳቦች እንዲፈጠሩ አድርጎታል። ለማን ለመዋብ ነው የገዛችው ሲል መጥፎ ጥርጣሬ ፈጥሯል። ይህን ከንቱ ሐሳብ የሀቢብ ልብ ሳይሆን ፍቅረኛሞችን ለመለየት ትዳርን ለመበተን የሚወጥነው የርኩሱ ሰይጣን ሐሳብ ይመስላል። አላስ ጠላታችን እንደሆነ ነገሩን የለ ሲል አሰበ። ፎዚ የወድ ባሏን መምጣት በጉጉት እየጠበቀች ሳሎን ውስጥ መንጎራደድ ይዛለች። ሀቢብም የግቢው በር አልፎ ከቤቱ ዋናው በር ስር ቆሞ በሩን ለማንኳኳት እጁን ሲሰነዝር አንዳች ኃይል አፍንጫውን ጎትቶ የሸሚዙን ኮሌት ታንቆ ወደ ውስጥ የሚያስገባው መሰለው። የቤቱ ጠረን ገና በሩቁ ይጣራ ነበር። ድግሱ ለሱ እንደሆነ ገባው። ፎዚያ በጥሩ መንፈስ ልቧንም ቤቷንም በፍቅር ሞልታ እየጠበቀችው እንደሆነ ተረዳ። ይህን የመሰለ ልዩ ዝግጅት እጅና እግሩን እሱነቱን ብቻ ይዞ ሊገባ አልፈለገም። ይህን የመሰለ ልዩ ዝግጅት በተኮሳተረ ፊት ገብቼ ሊደፈርስ አይገባም ብሎ ተጠናውቶት የነበረውን አጉል ጥርጣሬ አስወግዶ ፊቱን በፈገግታ ሞልቶ ወደ ቤት የመግባት ሐሳቡን ቀይሮ ወደ ኋላ ዞሮ መንገድ ጀመረ። በጉጉት የምትጠብቀው ሀቢብ ባሏ አልመጣላትም። ዘገየባት። ስልኳን አነሳችና ደወለች። የአልፋቲውን ነሽዳ በኪስ ውስጥ እንደሆነ የሀቢብ ስልክ ላይ አንቃጨለ። "ምድ ነው ምሰጥ?" አለው ሙቤ። "ቆይ ሙቤ" ብሎ ስልኩን ከኪሱ አውጥቶ ለማነጋገር የሚያስችለውን ቁልፍ ተጭኖ ማነጋገር ጀመረ። ፎዚያ ሰላምታውን ካስቀደመች በኋላ "ምን ሆነብህ ነው አቢቢ? አምሳ አልተሻሉም እንዴ?" አለችው። መኪያ መታለች ፎዚ። ስሟን ሲያቆላምጣት ውስጧ በደስታ ማዕበል ተናወጠ። "እናንተ" ብላ ንግግሯን ሳትጨርስ "ደርሻለሁ ፎዚ፣ እየመጣሁ ነው" አላት። "አንተ አትናገርም እንዴ? ምንድን ነው የምሰጥ?" አለው ጮሆ። ስልኩን ተዘግቶ ስለነበር ፎዚያ የሙቤን ድምፅ አልሰማችውም። "እስኪ ለቆንጆ ሴት የሚሆን ቆንጆ ስጦታ" ብሎ ትእዛዙን ሳይጨርስ ቀድሞ የሀቢብን አመል የሚያውቀው ሙቤ "አንተ አሁንም ሌላ ሴት ጋር ትሄዳለህ? ፎዚ የመሰለች ቆንጆ ትተህ ሌላ ቆንጆ ትፈልጋለህ?" ብሎ ጮኸበት። የሙቤን ቁጣ ሲሰማ ፈገግ አለና "ሙቤ እስኪ ተረጋጋ" አለው። "ምን ያረጋጋኛል? ሚስት ቆንጆ ሆና..." ሀቢብ አላስጨርሶ "እኮ ስጦታው እኮ ለሷ ነው ሰውዬ" ብሎ ቶሎ አፉን አዘጋው። ሙቤ ሀቢብን ከፎዚያ በፊት ያውቀዋል። ያለፈ አመሉ ቤቱ ሴት ማመላለስ ነበር ስራው። ዛሬ ያዛትን እስከ ነገ ያቆያትም ነበር። እሷን አባሮ ሌላ ሴት መተካት የሚታወቅበት ተግባሩ ነበር። ይህን ስለሚያውቅ በምስኪኗ ፎዚ ላይ እንዲህ አይነት የዘቀጠ ተግባር እንዲፈጽም አልፈቀደለትም። አንድ አይሉ ሁለት ስጦታዎች ገዝቶ ይዟል። ታፍኖ የኖረው የፎዚን ልብ ሊያስቦርቃት ሽቷል። በዚሁ አጋጣሚ ውስጡ የሚብሰለሰለው ጥያቄ ሊያፈርጦና በትዳር ውስጥ ግልጽነት የሚባለውን መርህ ሊያሰፍን አንግቦ ተነስቷል። የክብረ ንጽህናዋን ጉዳይ ይሄ ነገር ውስጡም ሰላም እንዲነሱ አልፈቀደም። መፍትሄ ሊያበጅለትና የጥላቻውም የመቃቃሩን ጉዳይ ዛሬ እንደሚያበቃለት በውስጡ ደምድሞ ጨርሷል። በሩን እያንኳኳ ነው።
የሱን መምጣት በጉጉት ስትጠባበቅ የነበረችው ፎዚያ ተቀምጣበት ከነበረችበት ሶፋ ምንጥቅ ብላ ተነሳችና የተንጎራደደች ወደ በሩ አመራች። ማን ነው? አለች። ሀቢብ ሰለሞን ዋላጣችሁ መጠየቅ ስላለባት ብቻ ጠየቀች። ሀቢብ ፎዚና እሱን የጋረዳቸው በር ስር እንደቆመ ተስረቅራቂ ድምጿም ልቡ ራደ። ያማራኪ ድምጿ እሱነቱን ገዛው። እጅ ወደ ላይ አስባሉ። እኔ ነኝ ፎዚ አላት። ፎዚያ የሀቢብ ድምጽ መሆኑን ስታውቅ ሰውነቷ አንዳች ስሜት ነዘራት። በሩ እንደከፈተች ጥምጥም ብላበት ከንፈሮቹም ልትገምጣቸው ተመኘች። ሐሳቧን እንደገና መለስ አደረገችና ሀቢብ ለዚህ ዝግጁ ባይሆንስ ብላ ያሰበች በሩን ቀስ ብላ በቂንጥ ከፈተችው። አሰላሙ አለይኩም ሀቢብ። ፈገግቷና ፈገግቷ አንድ ላይ ሲጋጩ ፀሐይ ከመውጫዋ መንታውን ያወጣች መሰለ። ሰላምቷን መለሰላትና በጀርባዋ ደብቆት የነበረውን ቀይ አበባ ለስጦታ ዘረጋላት። የኔ ቆንጆ ብሎ አይኖቹን ሲያቅለሰልሳቸው ፎዚ ማመናቃታት። በድንጋጤ እጆቿን ወደ ከናፍሮቿ ሰዳ ያአላህ አለች። እሷም በመላሹ ሀቢብ ብላ የተዘረጋላትን የፍቅራችንን እናድስ ውብ አበባ ተቀበለችው። ሀቢብም ወደ ፎዚ አንድ እርምጃ ቀረብ አለና እቅፍ ውስጥ አስገባት። በእግሩ በሩን ገፋ አድርጎ ከከረቸመ በኋላ ውብ ከንፈሯን በሱሱ ሳማረጋት ፎዚ ለመጀመሪያ ጊዜ ተሳመች እስኪመስላት ድረስ ስልብልም አለችና ከደረቱ ላይ ልጥፋለች። ፎዚ የኔ ውድ ከቅፍ ውስጥ እንዳለች እያንሾካሾከ ሲጠራት ህልም እስኪመስላት ድረስ ወደ ላይ ቀና አለችና አይን አይኑን እያየች ወይ ሁቢ አለችው። በአይኖቿ አይኖቹን ስታይ የመጀመሪያውን ሀቢብ ሆኖ አገኘችው። ፍቅርን እንጂ ጸብን የማያውቀው ሀቢብ ፍጹም ተቀይሯል። ያን መጥፎ ባሪያ አስወግዶ ወደ ራሱ ማንነት ተመልሷል። ያን ጣፋጭ ጠረን ካገኘ ቆይቷል። ፍቅሯን ሁሌም ባትነፍጎም በራሱ ሽሽት ግን ገሏን ከማቀፍ ጸጉሯን እየደባበሰ ከንፈሯን ከመሳምር ቆኑሯል። ሁለቱም ተረበዋል። ከየት እንደሚጀምርና እንዴት ሊያስደስታት እንደሚችል ተደናግሮታል። ታውቂያለሽ ማሪ አላት። ምኑን ሀቢብ? ልቤ ማፍቀር ከሚችለው በላይ እንደማፈቅርሽ። ድምፁ ልስልስ ያለ ለጆሮ የማይጎረብጥ ሐሴትን የሚያፈናጥጥ በመሆኑ ውስጧ በፊሽታ ተሞላ። አይታው ማታቀው ዓለም ውስጥ የገባሽ መሰላት። ምንም ጠራራ ፀሐይ የወጣበት ከቀኑ 8 ሰዓት ቢሆንም የቤቱ በርና መስኮቶች ተዘጋግተው ቤቱ ጨልሟል። እንደ ተከዘ ፀሐይ ልጅ ቡዝዝ ፍዝዝ ብላ የምትበራው መብራት ፎዚን በውበት ላይ ውበት አክሎላታል። እጆቿን አንገቱ ላይ ጣል አርጋቸው እሱም ቀጭኖ ገባን በእጁ ይዞ ጣፋጭ ጠረኗን እየማገ አንገቷ ስር ተፍ ብሏል። ነርሶቹ ሐምዛን አይተውት ከሄዱ በኋላ በመኪያና በሐምዛ ማከል የዝምታ አዋጅ የተጣለባቸው እስኪመስል ድረስ ተቆራርፈው ዝምታ በማከላቸው ነክሷል። ቀደም ብሎ ዶክተሩ መኪያን አስጠርቷት የሐምዛ አገሮች ወደ ቀደም ሁኔታው መመለስ እንደማይችልና ቀሪበቱን ዊልቸር ላይ ሆኖ እንደሚያሳልፍ አርድቷታል። አላርፍ ያለች ነርስ ደግሞ በማያገባት ጥልቅ ብላ አይ ይሄ እግር ቢቆረጥ እንጂ ከዚህ በኋላ እንኳን አያገለግልም ብላ በሁለቱም ፊት ላይ ጨለማ ጥላ እንዲያጠላ ፈረደችባቸው። ሁለቱም ተፈራርቷል። መኪያ ቀና ብላ ሐምዛን ስታየው ካጠገቧ የሐምዛ ዛቱ እንጂ ሙሉ ሆኖ ካጠገቧ እንደሌለ ፊቱ ላይ ተመለከተች። ይሁሉ ውድ ብላ ጸጥታ በነገሰበት ክፍል ፈራ ተባያለች። ምናልባት ከሰማኝ ብላ ንግሯን ጀመረች። ነገር ግን ሐምዛ አልነቃም። የሚጓዝበት ዓለም የማይገፋ የሚሄድበት መንገድ የማያልቅ የሚቀስፈው ውቅያኖስ ክንድን የሚፈትን ማዶን ተሻግሮ ሲመለከተው እንደ ሐረግ ውስብስቦ የበዛው ነው ታየው። ጠንካራ አልነበርክ እንዲህ ውዴ? ለምን በቀላሉ ትሸነፋለህ? እያለች የውስጧን ህመም የባሏን ጉዳትና ስቃይ በውስጧ አምቃ ይዛ እሱን ለማበረታታት ተቀምጣ ከነበረበት እግርጌው ወደ ራስጌው ተጠጋች። ትግስት ማድረግ አለብህ እኮ ሁቢ። ደግሞስ አላህ የወሰነውና እሱ የፈለገው የሚያደርግ ጌታ መሆኑን ዘንግተው ነው? በእጆቿ የሐምዛን አገጭ ይዛ ወደ እሷ አዞረችው። ፊቱ ኩስምን፣ ሰውነቱ ምንምን ብሏል። ሐምዛ አናግርኛ፣ አላህ እንደሚወድ ለምን ትረሳለህ? እሱ የወደደውን ባሪያውም ወንጀሉን ሊያብስለት ሲፈልግ አይደል የሚፈትነው? ያ የሚሆነው ደግሞ ተወዳጁ ያላህ ባሪያ በሚደርስበት ፈተና ላይ ሲያደርገው። ብር ታወራለች እንጂ ከልቡ አልሰማትም፣ ከውስጡ አላዳመጣትም። እንደምታወራ እንጂ ምን እንደምታወራ፣ ስለምን እንደምታወራ፣ ለምን እንደምታወራ በውል አያውቀውም። ሐምዛ ሐምዛ አለችው በተዳከመ ድምፅ።
ወይ መኪ አላት። እስኪ ለሀቢብ ደውልለት አለችው። እናልባት እንት ካዚ ሀቢብ መጥቶ ቢያጽናናቸው ስለሌላ ጉዳይ ያወራ የተወሰነ ቢያስረሳው ብላ በመመኘት ነው ማለቷ። ሐምዛ ሻላትና ወደ መስኮቱ አቅጣጫ አንገቱን ቀልበስ አደረገ። ደውልለት ሐምዛ ሻባባሉ እሷን ላለመቃረን እንጂ ለመደወል እንዳሉ ነገብቷታል። እንዶ ምን ይደውልለታለሁ ብላ የእጅ ቦርሷን ፍለጋ ተነሳች። እሱ ግን የምትናገረውና የምታዘውን ከማዳመጥ ውጪ ምንም አይነት ምላሽ አልሰጣትም። ስልኳን ከቦርሷ ወጣችና ያቢብን ቁጥር ተጫነች። 091471 ወዘተ ያለቀጠለ ይደውላችሁ እንደምኛ አሁን ማግኘት አይችልም ይላል። እጪ ደግሞ ብላ ስልኩን ዘጋችውና እንደገና ደወለች። ሀቢብና ፎዚ የጦፈ ፍቅር ውስጥ ናቸው። አንዳቸው ላይ ተለጣጥፈው አንድ አካል አንድ አምሳል እስኪመስሉ ድረስ ተቃቅፈዋል። በማከላቸው ማስቲሻ ጣበቃቸው እስኪመስል ድረስ ሙቀቱ አቆራኝቷቸዋል። የፎዚ ትንፋሽ ቆረጥ ቆረጥ እያለ ስሙን በየመሃሉ ተጠራዋለች። የሀቢብ ስም በሙሉ ቢጠራም የተቆላመጠ ይመስላል። ሀቢብ ሁቢ የሀቢብ ወላጆች ለፎዚያ መጥራት እንዲመች ተመካክረው ያወጡላት እስኪመስል ድረስ ገርቶላታል። ሀቢብ ከዚህ በፊት ፎዚን የማያውቃት መስሎት እስኪሰማው ድረስ ጣፋጭ ሆናለታለች። ጸጉሯን እየደባበሰ መላ አካላቶቿን በጣቶቹ እያመሰ የቱን ስሞ የቱን እንደሚተወው ግር አለው። ከናፍሮቿ ጉንጮቿ ያንገቷ ጠረን እያንዳንዱ ገሏን ማር የተቀባችው ይመስል የሀቢብ ከንፈሮች ፎዚን አልጠግባት ብለዋል። አንዱን እየሳመ አንዱን እየላሰ እንደተቃቀፉ ከፎዚ ኋላ ከነበረው ሶፋ ላይ ተያይዘው ወደቁ። መኪያ የሀቢብ ስልክ ባለመስራቱ እንደመበሳጨት ብላለች። ቆይ አሁን ስልኩን ለምዘጋው ብላ የሐምዛን አይኖች አየቻቸው። ሐምዛም በፎዚያ ሞክሪ አላትና ያቋረጠው ህልም እንዳለ አይኖቹን ግጥም አደረጋቸው። ትግስት በማጣትና ተስፋ በመቁረጥ መካከል እንዳለ ሁኔታውን አይቶ መገመት አያዳግትም። ነገር ግን መኪያ ተመሳሳይ ስሜት ውስጥ በመሆኗ የሀቢብ መምጣት ሐምዛን እንዲያበረታታው ተመኘች እንጂ የሐምዛን ሁኔታ ለመረዳት አቀበት ሆኖባታል፣ ከብዷታል። የፎዚ ስልክ ቁጥር እንኳን አላውቀውም አለችው። 0923 እያለ ነገራት። መኪያም ወደ ፎዚ ስልክ ደወለች። መሐመድ ነቢና ኡሙሁ አሚና አቡሁ አብደላህ እያለ የሚጠራው የፎዚ ስልክ አቃጨለ። ነገር ግን ሀቢብም ፎዚም አልሰሙትም። የጋለ ስሜት ውስጥ ናቸው። እንኳን የስልክ ጥሪና አጠገባቸው በየዳ ቤት ቢከፈት የግራይንደር ድምፅ የሚያነቃቸው አይመስሉም። ለሀቢብ ከዚህ ድምፅ በላይ በለሰለሰ ድምጿ ሁቢ የምትለው የፎዚያ ጥሪ ገኖ ይሰማዋል። ይሳሳማሉ። መልስም አለችው። ተይው በቃ ምልክቱን ስታየው መልሳ ትደውላለች። ቆይ ደግሜ ልደውል አለችና በድጋሚ ደወለች። መሐመድ አቢና ኡሙሁ አሚና አቡ አብደላ የሚለው የፎዚያ ስልክ መጥሪያ እስከ ንዝረቱ ዝያለ የነሐቢም ፍቅር ማድመቂያ መስሏል። ጆሮአቸው ከአፍንጫቸውና ከከናፍሮቻቸው ማዕከል ሾልኮ በሚወጣው ሞቃት ትንፋሽ ተደፍኗል። ሀቢብ የፎዚያን ስሜት እየጠበቀ ከጠበቀችው በላይ አስደስቷታል። የደስታ ማማ አፈናጧታል። ጋደም ባለበት ፎዚን በቀኝ እጁ ወደ ደረቱ አስጠግቷት አቅፏት በግራ እጁ ያሰረውን ሰዓት ተመለከተ። ከቀኑ 11:25 ይላል። ያአላህ ፎዚዬ አለና ፎዚን ከቅፍ ውስጥ አውጥቶ ተነሳ። እሷም በግንባሯ በኩል የተዘናፈለው ጸጉሯን በእጇ ወደ ኋላ መለስ እያደረገች ቀስ ብላ ጋደም ካለችበት ሶፋ እየተነሳች ምን ሆንክብኝ ሁብዬ አለችው። ሐምዛን እስካሁን ሳልጠይቀው አላትና እየተሻኮለ ወደ ሻወር ቤት አመራ። ፎዚያም ሰዓቱ ስንት እንደሆነ ለማወቅ ተንተረሳ የነበረችውን ትራስር ስልኳን አውጥታ ተመለከተች። ስንት ሰዓት እንደሆነ ካወቀች በኋላ ቁጥሯን የማታውቀው ስልክ 7 ጊዜ ደጋግሞ ተደውሎባት ነበር። ግን ሀቢብ ምን ሆኖ ንዴት ፊቷ ላይ አንጸባርቃ እየነገረችው ነው። ማኪዬ ስለ መምጣቱ ሳይሆን ስለ ደህንነቱ ተጨነቂሽ
አላት ሐምዛ ቀጠል አድርጎ ሐቢብ ደና ኮኔ ይመጣል ለጓደኛዬ ዱዓ ማደርግለት በየመንገዱ ላይ ንቀፋት እንዳያገኘውና የኔ ጣ እንዳይደርሰው ነው ብሎ በረጅሙ ትንፋሹን አወጣ የሱ ቅጽበት ያደጋ ለዘላለም ጎዶሎ አድርጎ እንዳያስቀረው ሁሉ ለጓደኛው ሐቢብም ይሄ ነገር እንዳይገጥመው በመመኘት ነበር እሱስ ልክነ መቶ ወጥቶ መቅረትም ቆለ አለች መኪያ ይሄ መልሷ ለሐምዛም ይሆናል ምክንያቱም ሐምዛ የደረሰበት ዱንያ ላይ ካሉ አደጋዎች ምድር ላይ ካሉ ችግሮች እጅግ በጣም ትንሹ ሊሆን ይችላል ምክንያቱም ጫማ የለኝም ብላ አትዘን እግር የላቸዋሉና አይደል ተረቱስ ከቤታቸው እንደወጡ ያልተመለሱ ስንቶች አሉ መንገድ ላይ በሚገጥማቸው አደጋ ህይወታቸው ላትመለስ የከነፈችባቸው ወይንም ወደ ቤታቸው ሲመለሱ ቤታቸው አልሆኑ ሆኖ ቤት ንብረታቸው ሚስት ልጆቻቸው ባደጋተው ህይወት የጨለመባቸው እልፍ ሰዎች እንዳሉ የማይካዳቀ ነው ከነዚህ ሁሉ ፈተናዎች ምናልባትም ያምዛ ቀላሉ ነበር ወጥቶ መቅረትም አለ ስትለው ኡነት መሆኑን ለማረጋጋት ያክል ራሱን ባውን ታውደታችንና ወደ ላይ ከፍ ዝቅ አድርጎ ነቀነቀ የመሐመድ አወል ነሽዳ ከመኪያ ወርሰው ተሰማ ስልኳ እየጠራ ነበር ነሽዳ አቋርጡኝ አይልም በተሰረቅራቂ ድምጽ ያዜመው ነሽዳ ቢሰማ ማይጠገብና ማይሰለሽ ነው ይበልጥ ከሚያወሩ ትረስ ጋር ስለገጠመ አስተንትኑብኝ እንጂ ዝጉኝ አይልም መካሪና ገሳጭ ሆነ ነሽዳ ነበር መኪያ የቦርሷን መቆለፊያ ዚፑን ከከፈተች በኋላ ስልኩን አወጣች የፉዚያ ቁጥር ነው አለች ሐምዛም አንገቱን መለስ አድርጎ አያት አንሹና አናግሪው ማለቱ ነበር አይኖቹ እንጂ ልሳኖቹ አላናገሯትም ሄሎ አሰላሙ አለይኩም አለች መኪያ ከወዲያ ማዶ ሆና የምትታወራው ፎዚ የሰላምታ መልስ ከመለሰች በኋላ የመኪያን ስልክ ቁጥር ስላላወቀች ማንነቷን ጠየቀቻት መኪያኔ ፎዚ የሐቢብ ስልክ አይሰራም አንቺ ማልመለስሽልኝም ችግር አለ እንዴ ፎዚ ብላ ጠየቀቻት ሐምዛን የሚያስጨንቀውና የሚያሳስበው የሐቢብና የፎዚያ ወደ ሆስፒታል መምጣት ሳይሆን ደህነታቸውና በመካከላቸው ወርቅ መስፈሩም በፍቅር አንደመሆናቸው ነው ይሄን የምታውቀው መኪያ ሐምዛ በሚፈልገው መልኩ ፎዚያን ያናገረቻት ነው በዚህ መካከል ሐቢብ ከሻወር ቤት ሰውነቱን በፎጣ እየተራረገ መጣ ፎዚያ ለመኪያ የምትነግራት ምክንያት ስላጣች ሐቢብ ከሻወር ስኪወጣ ተጠባብቃ መኪያ እንዲያናግራት ስልኩን አቀበለችው አንገቱን ወደ ላይና ወደ ታች እየነቀነቀ ማን ነው በሚል አይነት ሁኔታ ጠየቃት ድምጿን ከፍ ሳታደርግ ከንፈሯና ምላሷን ብቻ በማንቀሳቀስ መኪያ ናት አለችው መኪያ ሰላም አለይኩም እንዴት ነሽ ብሎ ሞቅ ያለ ሰላምታ አቀረበላት የጓደኛውን ጉዳላ ወቀመሱ ወአለይኩም አሰላም ሰላም እንዴት ነህ በማለት መልሳ የሱን ደነ ጠየቀችው የሷን ደነ አልነገረችው ምክንያቱም ደና አይደለችም ባሏ በሚሰቃየው ህመም የሷ ሙስጧ ታሟል አልሐምዱሊላ ሐምዛ እንዴት ነው ለመጠየቅ ያክል እንጂ ከሐምዛ ከተለየ ብዙም አልቆየም ሐቢብን ከሆስፒታል ወደ ቤቱ አላህ ወሰደው የሐምዛን አስደንጋጭ ዜና እንዳይሰማና ከፎዚያ ጋር ጣፋጭውን የፍቅር ጊዜን እንዲያሳልፍ ሽቶ ይመስላል መኪያ ጭንቀትና ሐሳቢያ መቆም ትንፋሿን በረጅሙ ብላ ወጣች ያወጣችው ትንፋሽ በጣም ከመውቅ የተነሳ ፊት ለፊት ፕላስቲክ ፒስተል ቢያገኝ አጨማደድ የሚያንሳል ነበር አልሐምዱሊላህ ያው ነው መጣው በቃ መኪ ብዙ አትጨነቂሽ አላት መኪያ መንታ ሐሳብ ውስጥ ሆና ተወዛገበች ልንገረው ወይንስ ሲመጣ ይሻላል ይያለች ከራሷ ጋር ስትወያይ ሐቢብ ቻው መኪ ብሎ ስልኩን ዘጋው ፎዚያ አይኑን እያየችው ነበር ዞር ብሎ ሲመለከታት ሶፋው ላይ ተቀምጣ ትቁለጨለጨለች የሆነ ነገር እንዲላትና እንደሚወዳት እንዲነግራት ፈልጋለች የኔ ቆንጆ ብሎ ከተቀመጠችበት ጎን ሄዶ ተቀመጠ ውይ ሁቢ ስትለው ወደ ደረቷ አስጠግቶ እቅፍ አደረጋት ፍጹም ሰላም ልዩ ደስታና ዘላለማዊ ሐሴት በይቅርታ ውስጥ እንደ ወንዝ ጅረት በስቶ ይገኛል ይቅርታ ህመምን ያሽላል ውሳኔና ህግን ይሽራል የዚህ ውድ ነገር ባለቤቶች ግን ጠንካራ ሰዎች ናቸው ፎዚ ደግሞ በዚያ አትታማም እንኳን እሱም ይቅርታ ጠይቋት ራሷ ሄዳ ይቅርታ ላደረገልህ ፍቅራችንና አድስ ይያለች ደጅ የምትጠና ልበ ብርቱ ሴት ናት እስከዛሬ ላደረኩሽ ላስቀየምኩሽ ለበደልኩሽ ሁሉ ከልብ ይሁን ይቅርታሽን ፈልጋለሁሽ አላት ባይኖቹ አይኖቹን ይያየ ውስጧን ሰርስሮ ልቡ አረዘልቋል አሁን አንደበታቸው ብቻ ሳይሆን ልባቸውም ሌላው ይይዟል ሐቢብ ድንግል ያልነበረችበት ምክንያት ምን እንደሆነ ከይቅርታው በኋላ ሊጠይቃት ወስኗል ግን ደግሞ እንደ አዲስ በግድ ያገኘውትን ፍቅር የማይሆን ጥያቄ ጠይቄ ባስቀይማትስ ብሎ ፈራ እሷስ በጥያቄ ተናዳብኝ መጥፎ መልስ ብትመልስልኝ የሚታገስ ልብ ይኖረኝ ይሆን ሲል ሙግት ከራሱ ጋር ያዘ ይሄን እያሰበ ፎዚያ ትክ ብላ ስትቆይታ ሐቢብ ይኔውድ አለችው
አንድ ሐሳብ በአንድ ግለሰብ ውስጥ ጥሎ ካደረ ለሰውየው ጭንቀት እንጂ ሌላ ምንም አያተርፍም። ይሄን ደግሞ ሀቢብ በራሱ ላይ ያረጋገጠው ነገር ነው። ጉድለት አለብሽ፣ ሙሉ አልነበርሽም። ለምን ተብላ ምትጠየቀው ፎዚያ ሆና ሳለች ከሷ በላይ ግን እሱ ተጨንቋል። የትኛው አጠየቅ ትክክል ነው ይያለ በማሰብ ላይ ሳለ በሐሳብ መንጎዱን ያስተዋለችው ፎዚያ ንገረኝ ሀቢብ ምንድነው ስትለው ደንገጣለና አለ ይፈልኩን ጠይቀኝ ሁቢ ማውቅ ያለብክን ሁሉ ነግራሃለሁ ካንተ ምንም ደብቀው ነገር የለኝ አለችው። እሱ እንደሆነ አፉን ይዞታል። ቀንነቷና መልካምነቷ አንደበቱን አሳስሮታል። ፍቅር አሰጣጧ ልቡን ምንም ሳይስቀር እንዲሰጣት አስገድዷታል። ምክንያቱም ፎዚያ ሲበዛ ብልናት ዛሬ ሲቀርባትና ሲወዳት ብቻ ሳይሆን ያንንም በትዳራቸው ላይ የጨለማን ጽልመት ሲያጠላበት እንደ አባቱ ገዳይ ሲጠላትና ሲያመናጭቃት በነበረችበት ጊዜ እንኳን እሱን ከማፍቀር አልወዘነች ነበር። ሲወጣም ሆነ ሲገባ እንክብካቤ በማብዛት ያንን ክፉ ፍይት ተቋቁማ በክፉ ንግግሩ ውስጧ እየደማ በመቻልና በመታገስ ትዳሯን በቋፍም ቢሆን አቆይታለች። በተለይ አንዱ ቀን ስድቡ ልቧን ላይ ሽር የሰበረበት ዕለት የሚረሳ አይደለም። ርካይ ሲላት ስቅስቅ ብላ ያለቀሰችበት በውሃ ታጥቦ እንደተጠመዘዘ ጨርቅ የተንተራሰችው ትራስ ልብስ በእንቧ ሲርስ የነበረችበት ወቅት አሁን ግን ያንን ሁሉ ወደ ጎን ተታ ባሏ የሚሰጣትን ፍቅር መኮምኮምና ውስጡን የሚያስጨንቀው ማወቅ የሚፈልገውን እውነት ነግራ ቀሪ ህይወቷን በደስታ ማሳለፍ ትዳሯን መሐባው ስነክራ የኑሮን ጥፍጥና ማጣጣም የዱንያን ፈተና በድል መወጣት ሁሉ ልታደርገ የምትፈልግ ህልሟ ነው። ፎዚዬ ታላት በድጋሚ ስሟን ያቆላመጠ አስር ያንቆለጳጰሰ ከመጥራት ውጪ ደፍሮ የሚጠይቃ ታሞቱ ፈሰሰበት። ውይ ውዲ አታስጨንቀኝ ይፈልኩን ጠይቀኝ እኔ ምንም ቀራልኝም እያለች እንደጻልሽ ታደፋፍረው ያዘች። ውስጡ ታምቆ የቆየውን የሐሳብ ክምር በሞቃት ትንፋሹ እፍ ብሎ ካወጣ በኋላ ፎዚዬ መጀመሪያ ያገባሁሽ ሰሞን ላንቺ ያለኝ ፍቅር ወደር የማይገኝለትና በቀላሉ የማይተመን ነበር። እመኚ ማሪ አሁንም ያስሚት ውስጤ ላይ አለ። አይን አይኑን እያየች ጆሮዋንም ልቧንም ከፍታ ከማዳመጥ ውጪ የሚጠይቃትና ማወቅ ያለበትን ነገር ምን እንደሆነ በውል አላወቀችው። ንግግሩ ቀጥሏል። ሀቢብቲ በጣም ነው የምወድሽ፣ ከልቤ ማፈቅርሻለሁ። ነገር ግን አንድ ውስጤን የሚከነክለኝ ነገር አለ። የማሰቡ ሐሳብ ስለ አንቺ የምገምተው እንደ ሰደድ ሳስ ውስጤን እየፈጀ ከሚጨርሰኝ አውጥቼው በግልጽ ልጠይቅሽ ፈልጋለሁ። ሲናገር እውነትም የሆነ ውስጡን የሚረብሸው ነገር እንዳለ ያስታውቅበታል። ለሷ ፍቅር እንዳይሰጣትና እንዲጠላት ያደረገው አሁን የሚነግራት ነገር እንደሆነ አላጣችሁ። ይበልጥ ለማወቅ ጓጓች። ውስጡን በሚያራው ሁኔታ ድምጿን ቀነስ አረጋ በለውሳስ ምንድነው ሲኒውድ ምንድነው ውስጥን የሚከነክነ አለችው። ፎዚቲ አንቺ ከኔ በብዙ ነገር ትሻለሽ፣ በዚህም ላንቺ ነበርን ቦታ እጅግ የገነነ ነበር። በመሃል ግን ሰሰጥሽ የነበረውን ፍቅር ትቼ ሚስቴ በመሆንሽም ብዙ ስማረር ነበር። የሁሉ የሆነው ግን በአንድ ምክንያት ነው። አሁን ላይ ካተቶ ይበልጥ መስማት የፈለገችው ሊጠላት የቻለበትን ምክንያት ስለነበር እኮ። ምንድነው ምክንያት ብላ በንግግሩ መሃል ገባች። ከዚህ በኋላ ወሬ መቀየርም አይችልም። ዳር ላይ ስለደረሰ ሊጠይቃት የሚፈልገውን በግልጽ ሊጠይቃት ወሰነ። እንደምንም ከራሱ ጋር ታገለና ክብረ ብሎ ቃሉን ሳይጨርሰው ስልኩ ጠራ። ንግግሩን አቋረጠና የደወያውን ማንነት ሲያይ በስልኩ ላይ ሐምዛ ብሎ የመዘገበው ስልክ ቁጥር የጓደኛው ሐምዛ ነበር። ፎዚያ ውስጣዊ ቁጣ ክብሪት ንዴት ጫረው። ቅስሟ የተሰበረ ያክል አንገቷን ወደታች ደፋችና በእጇ መዳፍ አገጯን ደገፋ አደረገች። ኦ ፎዚ ለእነ ሐምዛ ቆየውባቸው ብሎ ሊያነጋግር የሚያስችለውን ቁልፍ ተጭኖ ሄሎ አለ። ፎዚም በተቀመጠችበት ትቷት ስልኩን እያናገረ ቁምሳጥን ወዳለበት ክፍል ገባ። ምን ሊጠይቀኝ ነበር ብላ ሀቢብ ገና ከቤት ሳይወጣ ጭንቀቷን ጀመረችው። እስከ ዛሬ ትዳሬን የበጠበጥኩት እኔው ራሴ ነኝ ማለት ነው እያለች ያሳለፈቻቸው የተጓዘችበትን ከሰላም የራቀችበትን መንገድ ያስታወሰች ራሷን ትረግም ገባች። ቆይ ግን ምክንያቱ ምን ነበር? ክብረ ብሎ የጀመረው ምን ሊል ነበር? የምን ክብረ ነው? በዚህ መሃል ሀቢብ ልብሱን ለብሶ ከውስጥ ብቅ አለ። ፎዚም ተነሳችና ወደ እሱ ተጠጋች። ሀቢቢ አለችው። አሁን ፈርታለች። ሀቢብ ደግሞ ግማሽ ያክሉም የሐሳብ ቁልቁል ወደ እሷ ንዶ ስላጋባባት ትንሽ እረፍት የተሰማ ይመስላል። ሐሳቡን ሙሉ በሙሉ ባይገልጽላትም ስለጀመረው ከሐምዛ ዘንድ ሲመለስ መጨረስ እንደሚችልና ተነጋግረው ችግራቸው እንደሚፈቱ አምኗል። ወየኔ ቆንጆ ብሎ ፀጉሩን በአንድ እጁ እንደመዳበስ አደረጋት። እሷም የሸሚዙን ኮሌታ እንደማስተካከል አደረገች። አይኖቹ ላይ አንከባለችው። ከቤት እንደወጣ ከኋላው ከተላለችና ሀቢቢ አለችው። ጅምር ፍቅሯን አቋርጦባት ከቤት ሲወጣ አላስቻላት። ግድ ስለሆነ እንጂ ከመንገዱ ብታስቀረው ደስ ባላት ነበር።
እርምጃውን ገታ አድርጎ ወደ ኋላው ዞር አለና ወይ ፎዚቲ አላት። ልብስ ልቀየርና አብረንት አለችው። አብረው ሄዳ አብረው መመለስ አሰኛት። ድጋሚ ማታገኘው እንደወጣ የሚቀር ይመስል ሆዶ አባባ ፍራት አላት። በቆመበት ፈጎ ፎዚ ያንቺ ልብስ እስከምትቀይሪ እኮ እዚህ ይመሻል። እኔ ቶሎ ደርሼ መመለስ ይሻል አላት። አልቆይም እኮ አቢቢ፣ ቆይ ቶሎ ቀይር ልምጣ አለችው እንደመሽኮረም እያደረጋት። ረሳሽውም እንዴ እንደመሳቅ እያደረገው፣ አንቺ እኮ ልብስ ለመቀየር ገና ሻወር ቤት መግባት አለብሽ። ከዚያ ደግሞ የፈረደበት መስታወት ፊት መገተር አለብሽ። ሂድ አንተ ደግሞ እያለች ወደሱ ቀረብ አለችና አደራህ ራስን ጠብቅሽ አለችው። አታስቢ የኔ ቆንጆ፣ በመንገድ ላይ አደራ። የዛሬ ሹፌሮች እንደሆኑ መንጃ ፈቃዳቸው ካርቶን ቀዶ የሚያደሏቸው ይመስል አብዛኞቹ ህጋዊ አይደሉም እያለች አደጋ እንዳይገጥመው በመፍራት ብዙ አስጠነቀቀችው። እሱ ፈገግታው ከፊቱ ሳይለየው የምትነግረውን ሁሉ በጽሞና ሰማት። ወዳለው ይኔው ብላ በቆመበት ሂዳ ጥምጥም ብላ አቀፈችው። እንደወጣ ይቀራል ተብላ የተነገራት ፍቅርሽ በጅምሩ ይቀራል ተብላ ሹክ የተባለች ይመስል ውስጧን ባርባር አላት። ሀቢብ የሚያቀፈችው ሚስቱን እሱም አቀፋት። የእሱ አስተቃቀፍ ግን ይለያል። በቃ ፎዚ ወደ ቤት ግቢ፣ እኔም ቶሎ ልሂድ አላት። ሀቢብ በድኑ እሷ ዘንድ ቁም እንጂ አሁን ሀሳቡ ሁሉ አምዛ ላይ ሆኗል። ቆየውበት እያለ መጨነቅ ይዟል። ከእቅፍ ውስጥ ሲያወጣት እሷ ግን የጠመጠመችበትን እጇን አላላቀቀችም። ይህን ያህል ፍቅር ርቧት ነበር ማለት ነው ሲላሰበ፣ ፍቅር ከምንም ነገር በላይ ርቧል። ከጥም በላይ በጣም ይጠማል። ገንዘብ ያላቸው ሰዎች ሁሉ በገንዘባቸው የማያገኙት ነገር ቢኖር እውነተኛ ደስታና ፍጹምነት የተሞላበት ፍቅር ነው። ፍቅር ከጤናም በላይ ውድ የሆነ ነገር ነው። ምክንያቱም በሕይወት ያለ ሰው ሁሉ ማፍቀር አይችልም። ምናልባት ሊያፈቅር ቢችል እንኳን አንዳንድ ሰዎች መጥፎነትን ያፈቅራሉ፣ ጥላቻን ይቀባሉ፣ ክፉነትን ይመርጣሉ። ነገር ግን በተቃራኒው ማፍቀር የሚችሉ ነገሮች ሁሉ ሕይወት አላቸው። በሕይወት መኖርም ትርጉም የሚሰጠው ነገር ንጹሕ ፍቅር ሲታከልበት፣ ደስታ ሲጨመርበት ነው። ፎዚያ የእስከዛሬ ትርጉም የሌለው ሕይወቷን፣ ያለፈው ከደስታ የራቀው ኑሯን ዛሬ በፍቅር ስለተዋበላት ያን የፍቅር ንጉሥ መቀናጇን በቀላሉ ልትዘቀው አልቻለችም። በሽንጡ በኩል ሰዳ ጥምጥም ያደረገችበትን እጇን ቀስ ብሎ አላቀቀችው። ፎዚ ቶሎ መለሳለሁ፣ ከዚያ ስትመኝ የነበረውን ሁሉ እያደረግን ጣፋጭ የፍቅር ጊዜ እናሳልፋለን እሺ አላት። እንደሚያባብሉት ሕፃን ልጅ ሽቷን በአንገቷና በአይኗ ገለጸችለት። የግራ ጉንጯን ሳም አድርጎ ሲሄድበት ወደ ነበረው አቅጣጫ ዙሮ መንገዱን ጀመረ። ፎዚያም ጀርባውን ሰጥቷት የሚሄደው ባሏን ከአይኗ እስከሚጠፋ ድረስ በስስት እየተመለከተችው ሸኘችው። መኪዬ አላት በመስኮቱ ወዲያ ማዶ የሚታየውን ግትር ህንፃ እየተመለከተ። ወይ አለችው በተቻኮል አይነት። መኪ አሁን ሀቢብ ሲመጣ ተቻኩልሽ ዶክተሩ ምን እንዳለኝ እንዳትረግሪው እሺ ብሎ በተኛበት ቦታ እንዳለ አንገቱን መለስ አድርጎ ወደ እሷ ተመለከተ። መኪያም እንዲያለበትን ምክንያት ለማወቅ ያክል ለምን ሀምዚ ብላ በተቀመጠችበት ቦታ እንደ መደላደል እያለች ጠየቀችው። ሀቢብ እንዲደነግጥ አልፈልግም። እኔው ቀስ ብዬ አረጋግቼ እነግረዋለሁ ሲላት፣ የባሏን ትእዛዝ ጥሳ የማታውቀው መኪያ እሺ አልነግረው ብላ ሐሳቡን በይሁንታ ተቀበለች። ሀቢብ ስለማን እንደሚያስብ ግራ ገብቶታል። አንዴ ስለ ቤቱ፣ ቀጠል አድርጎም ሰሞኑን ስላቋረጠው ስራና ስለ አመለቢሱ የቅርብ አለቃው፣ በመሃል ደግሞ ስንቅር የሚልበት ሆስፒታል ውስጥ ክፉኛ እግሩን ተጎድቶ ስለተኛው ጓደኛው ሐምዛ በሐሳቡ ጥር ብሏል። ሁሉም እሱን ተወውና ስለ እኔ አስብ እያሉ የሚከፋፈሉት የሚቦጫጭቁት መሰለው። እግሮቹ እሱ ሳይሆኑ የሚያዛቸው ሀሳብ ከኋላ ሆኖ እንደ ጋሪ የሚገፋው እስኪመስለው ድረስ ራሱን አያውቅም። ፎዚያ ባሏን ከአይኗ ካሸሸች በኋላ ወደ ቤቱ ገባች። አቢብ ከቤት ከወጣ ጀምሮ ሀሳብ ያሉት ሰበብ የጭንቀት ናዳ አይምሮዋ ላይ ሰፈረባት። የትጥበት ግዴቷን ለመወጣት ወደ ሻወር ቤት ከገባች በኋላ ውሃውን ባይል ከፍታ መታጠብ ጀመረች። ከፀጉሯ ኩልል ብሎ የሚወርደው ውሃ በግንባሯ ላይ ተንከባሎ ቅንድቧን አልፎ አይኗ ውስጥ ሊገባ ሲል አይኖቿን ከደነቻቸው ጨፈነች። በዚህ መካከል ህልም አይሉት ቅዠት በአይነ ህሊኗ አስደንጋጭ ክስተት ተመለከተች። ከራሷ በላይ የምትወደው ባሏ ሀቢብ የእጅ ስልኩን በእጁ ይዞ ስልክ እያነጋገረ አስፋልት በመሻገር ላይ ሳለ የመኪናውን ፍጥነት መቆጣጠሪያ ካጣው አንድ ሹፌር
حبيب بمشا قربت منقر بفتنة مكينون سياش كاركر تملكتج حبيب بلا بكسبت يكدن تشاچو عينو تشانغلطا بغونا بكل يتنطلطلون فوطا انساچ فوطون بتكرساتا شرطو تشاكولا كشاور بيت وطاچ سونتوا يتنقطقط نبر ياياچو كستت باين هلينوا سيون باونو اسكي مسلا درس ياطافاچو فوطا باند جوا چمد دان ديازچ گلو اراد تبركركچ سلكوان انساچنا ود حبيب دولچ ሆስፒታሉ በትራፊክ ፖሊሶችና ቆመው ክስተቱን በሚመለከቱ ሰዎች ተሞልቷል። ሁሉም ጭንቀታቸውን በሁለት እጃቸው ይዘው የተጎጁን መትረፉን መሞት በጉጉት ይጠባበቃሉ። ከሰዎቹ መካከል ግን የፎዚያ የተለየ ነበር። እዚህ ሁሉ ሰዎች ጉልበቷ አይሎ የድንገተኛ ክፍሉን በር ገንጥላ ለመግባት ትታገላለች። እሷን ለሚያዝና ለማረጋጋት የተወሰኑ ሰዎች እየታገሏት ነው። ከነዚያ ሰዎች መካከል ግን መከየለች ለባሏ ጓደኛው ምን እንደሆነ ለመንገር አምዘው ደተኛበት ጠባባ ክፍል ሩጫ በቀረው ሶምሶማ ደረጃውን ሽቅብ ይወጣሽ ነው። ባሏ ያለበት ክፍል ገብታ ጉዱን ልታረደው ተቻኩላለች። ስትሮጥ እንኳን ምንም አልደከማትም። ክፍሏ ጋር እንደደረሰች የበሩን እጀታ ይዛ ባይል ከፈተችው። ትንሽ እንቅልፍ ቢጤ ሸለብ ባረጉት በሰሞኑ ውስጥ የነበረው ሐምዛ የበሩን ባይል አከፋፈስ ሰምቶ ተዘክቶ የነበረው አይኖቹ ወደ በሩ በለጠጣቸው። በሩን ባይል ከፍታ የገባችው መኪያ ነበረች። ነገር ግን ስትለየው በሰላም ይወጣችው መኪያ ሳትሆን ሁሉ ነገሯ ተቀይሮ በንጋጤና ፍርሃት ግንባሯ ላይ ሸንተረር ሰርቷል። ድባባ ፋልቶ ጣደርሳ ድውድው ተላለች። ባይኖቿን ባያዘነበሽ ነው። እያለች ልትናገር የፈለገችው ትንፋሽው ይጥባታል። ሐምዛ ጋደም ካለበት አልጋ ከወገቡ ቀናለና ተቀምጦ "መኪ ምን ሆነሽ ነው?" ብሎ የድንጋጤውን ጮኸ። መኪያ እየተከታተለም ይወጣ ትንፋሽዋን ገታለ። "ሐቢብ ሐቢብ" ስትለው ሐምዛ ፊት ባንድ ተቀያየረ። ፊቱን ቅጭም አደረገ። ሐቢብ ምን ሆነ? አላት። የመኪና አደጋ ደርሶበት እዚህ እያለሽ ጣቷን ወደ ኋላ እንደመቀሰር ስታደርግ ሐምዛ ከተኛበት አልጋ ላይ ምን ጥቅ ብሎ ተነሳ። መኪያ ባለችበት እንደቆመች ክፍሉን ለቆ ወደ ድንገተኛ ክፍል በቸርኪው ተፈተለከ። መኪያም የባሏን በእግሩ መራመድ ሳታስተውል ኋላው ተከታትለው ሐቢብ ወደ ተኛበት ድንገተኛ ክፍል ተሯሯጡ። የሆስፒታሉን ደረጃ ተንደርድረው ወረዱት ከማለት ይልቅ ዘለው ባንዲ ከሰዎቹ አጠገብ ደረሱ ማለት ይቀላል። ሐምዛ የእግሩ መጎዳት ረስቶ በሩጫ ከድንገተኛ ክፍል ሲደርስ የተሰበሰቡት ሰዎች የጸጥታ አዋጅ የታወጀ መስል ጸጥ ብለዋል። ከሰዎቹ መካከል ግን በሴቶች ተከባ ማልቀስ የምትችልበት ኃይላታ አይኗ እንደፈጠጠ በደረቁ ምትንሰቀሰቅ ከናፍሮቹ ውሃ ካገኙ ሳምንታት ያስቆጠሩ ይመስል ዝናብ ጥሎበት እንደደረቀ ዋልካ መሬት የተሰናጣ አጠቀባት ሴት ተመለከተ። ፎዚያ ነበረች። ሐምዛ ሰውነቱን በሞላ ከዚያ በፊት ተሰምቶት የማያውቀው የሐዘን ስሜት መላ አካላቱን ሲያዳርሰው ተሰማው። ፎዚን በተቀመጠችበት አለፋልና ወደ ድንገተኛ ክፍሉ ተጠግቶ በመስታወት እየተገጠመው በር ወደ ውስጥ ያሳየው ዘንድ አይኖቹን ቀረብ አድርጎ ሲመለከት በነጭ ጨርቅ መላ አካላቱን የተሸፈነ አስክሬን ተመለከተ። ሐቢብ ስለመሆኑ አልተጠራጠረም። ምንም እንኳን ሁሉም አካሉ የተሸፈነ ቢሆንም ቁመቱ ሐቢብ መሆኑን ይናገራል። ሞቷል ሲል ካንደበቱ ቃል አወጣ። አጠገቡ ቆሞ የነበረ አንድ ሰው እሱን የጠየቀው መስሎት አዎ ሞቷል ብሎ መለሰለት። ሰማይ ምድሩ ተቀላቀለበት መሰለ። አይኑ ፍጥጥ ደሙ ቀጥ አለበት። የስንት ጊዜ ጓደኛው ክፉ ደጉን አብሮ ያሳለፉ ደስታና አዘን በጋራ አብረው ያወጡ እንደራሱ የሚወደው ጓደኛው እሱን ለመጠየቅ ወደ ሆስፒታል ሲመጣ መንገድ ላይ ቀረ። ፎዚያ ትግስት አሳጥቷታል። የህይወት አጋሯ ከራሷ አስበልጣ የምትወደው ሐቢብ ሞቷል። ሳትወድ በግዱ አምና ተቀብላለች። ከዚህ በኋላ ሐቢብን በድጋሚ አታገኘውም። ፍቅሯ እንደ ጧት ጤዛ ሆኖ ቀረ። ያንከብካቢና ደስታ በጅምር ቀረ። ውስጧ ተፈሰከሰከ። ያ የውበት ጸዳል ሆኖ ፊቷ ሐዘን የሚባል መጥፎ ነገር ሞት የሚባል የማይለመድ ክስተት ጥላውን አጥልቶበት ከተቀርሻም በላይ ተቆረ። እንደማለዳ ወፍ ዜማዎች የሚያምሩ ድምጿ ተኩረፈረፈ። ልሳኗ ተዘጋ። ሐቢብን በስስት የምታይበት አይኖቿ በርበሬ የተቦካበት ሙሐጫ ይመስል ቀይ ሆነ። በዚህ ምድር እጅግ ከባዱ ነገር የሚወዱትን ሰው መለየት ነው። ፎዚያ ግን ያን ሁሉ የችግር ወቅት በሐቢብ ላለመለየት ታግሳ ችላ ኖራ ነበር። የሰቆቃ ህይወት አልፎ የደስታው ዘመን ሲመጣ ደስቷን የሚያጠፋ ፍቅሯን የሚያከስም ነገር ተፈጠረ። ሐቢብ ሞተ። የሐቢብ የቀብር ስነ ስርዓት ከተፈጸመ ዛሬ 3ኛ ቀኑን አስቆጠረ። ፎዚያ ሊያስተዛዝኗት
በሚመጡ ሰዎች ተከባለች። ሁሉም አብሽር ይሏታል። ሞት ከሁሉም ሰው በላይ ያለ ነው። እኛም ተራችን ጠባቂዎች እንጂ እቺን ምድር ለዝንተ ዓለማን ኖርባትም አድርንም ማንውልባት ውለንም ማናድርባት ጠፊ ዓለምናት ይያሉ ይመክሯታል። እሷ እንደሆነ ሀቢብን ብቻ ሲሆን ፍቅሯንም ከባሏ ጋር አብራቀብሯለች። አንድ ቀን በትክክል ያጣጣመችው ፍቅር በድጋሚ ሳታገኘው መንገድ ላይ ቀርቶባታል። የሚያስተዛዝኑ ሰዎች ያወራሉ። እሷ አሳባሉ ከማሽ ባሏ ጋር ነው። ሐምዛና መኪያ ካንድ ጥግ ተቀምጠው ፎዚያን አሻግሮ ይመለከቷታል። ውበቱ 24 በሙሉ እንደ ጨረቃ ሲያበራ የነበረችው ፎዚ ሳትቶም አዘን እንዳይሆን አርጓታል። ሐምዛ ወደ ፎዚያ ተጠግቶ ሊያስተዛዝናት ሊያጽናና ድፍረቱን አጣ። እሷ ዘንዴዱ ስለ ሀቢባን ስቶ አብሽሪ ቢላት ሁለታቸውም አይኖቻቸው በእንባ እንደሚሞሉና ትግስት እንደሚያጡ ውስጡ ነግሮታል። በተቀመጠበት ሆኖ አሻግሮ ይያያት ስለሷ ወደፊት ህይወት ብቸኝነትና አዘን እንደሚበረታባት ሲያስብ እንዴት አድርጎ ሊረዳት እንደሚችል ማስተንተን ጀመረ። የሱ ህይወት አያስጨንቀው ምክንያቱም ቤቱ በደስታና በፍቅር የተሞላ ነው። እግሩም ቢሆን ደና ነው። ለተወሰነ ጊዜ ክራንች ተጠቅሞ ይበልጥ ደና ሲሆን እስከዛሬው ሙሉ ሐምዛ እንደሚሆን ተነግሮታል። አልሐምዱሊላ። አሁን የሚያስጨንቀው ጉዳይ የፎዚያ ነው። ስለሱ ያስባል። ብቸኝነቷን እንዴት እንደሚያስወግድላት ከዚህ በኋላ እንዴት ደስተኛ እንደምትሆን እያሰላሰለ በሐሳብ ነግዷል። ጭልጥ ብሏል። በዚህ መሃል መኪያ ዞር ብላ ስትየው ተካዚ ውስጥ እንደሆነ አስተዋለች። ሐምዚ ሐምዚ ብላ ጠራችው። ወይ መኪዬ ሲል መለሰላት። ምን እያሰብክ ነው ብላ ከአይኖቹ ስለምን እንደሚያስብ ታውቂ መስል ትክ ብላ አየችው። መኪዬ የፎዚ የወደፊት ሁኔታ ግን አላሳሰበሽም ብሎ መልሶ እሷኑ ጠየቃት። መኪያ ስለ ፎዚያ ሁኔታ እያሰበች ነበር። ነገር ግን መፍትሄ ሳታገኝ ቀርታ ዝምታን መርጣ ነበር። አስቢው ነበር ሀቢቢ አለችው። ብቸኝነት እንዳይሰማትና ደስታ እንዳይርቃት ምን እናድርግ የኔ ቆንጆ እያለ መፍትሄ ተነግረው ዘንድ በአይኖቹም ጭምር ተማጸናት። መኪያ ዝም አለች። ሐምዛም የሚስቱን አይን አይኗን እያየ ዝም ብሎ ከእሷ መልስ ይጠባበቅ ጀመር። በማዕከላቸው ለተወሰኑ ደቂቃዎች ዝምታ ከሰፈነ በኋላ መኪያ በእሷና በሐምዛ አጠገብ የሚያወሩትን የሚነጋገሩትን የሚሰማቸውን ሰው አለመኖሩን ካረጋገጠች በኋላ ወደ እሱ ጠጋለች። ሐምዚ ፎዚን ግን ለምን አታገባትም ስትለው ሐምዛ ጆሮን ማመን አቅቶት ከመቀጽበት ወደ እሷ ዞር ብሎ ምን አላት። በዚህ መካከል አንድ የሰፈሩ ሽማግሌ ጮክ ብለው መናገር ጀመሩ። ልጆች ነገ በአህራ ሰው ከሚወደው ሰው ጋር ነው የሚከሰቀሰው። እናም ፎዚያ ልጅ አላ እናንተ ለዘላለም ላትለያዩ በጀነት ሊያኖራችሁ ይችላል። ለሱም ቢሆን ዱዓ ብታረጊለት እንጂ ለቅሶና ሐዘን አይበጀውም እያሉ ብዙ ከመከሯቸው በኋላ ንግግራቸውን ቋጩ። የፎዚያ ፍቅርም ልክ እንደ ጧት ጤዛ በጅምር ቀረ። ታሪኩም በዚሁ ተቋጨ።